말씀이 다 ግናለን እግዚአብሔር ታማኝ አምላክ ስለሆነ ዛሬም ፍቅሩ የማይለወጥ ስለሆነ ስሙ የተባረከ ይሁን እግዚአብሔር ይመስገን ጌታ በልብ ያስቀመጠው ቃል ነበር ሰሞኑን እረፉ እኔም አምላክ እንደሆንኩኝ እወቁ የሚለው ሃሌሉያ ለእናንተ መናገር ማካፈል ፈልጋለሁ እረፉ እኔም አምላክ እንደሆንኩ እወቁ የሚለው እግዚአብሔር አምላካችን ነው እሱ በአሕዛብ ላይ ከፍ ከፍ ይላል እሱ የሚሳነው ነገር የለም በሱ አለማረፍ በሱ አለመደገፍ ትልቅ ኪሳራ ነው ይህን መልእክት ማስተላለፍ ፈልጌ ነው በሱ ተደገፉ እረፉ ያላረፈች ነፍስ ብትኖር ዛሬ እንድታርፍ እግዚአብሔር ጥሪ ያደርጋል በሱ መታመን በሱ መደገፍ ይጠበቅብናል በተለይ ዘመኑ የከፋ ሲሄድ በሱ ላይ እንረፍ በሱ ላይ እንደገፍ ሃሌሉያ ስሙ ይባረክ እሱ መልካም አምላክ ነው በከፍታም በዝቅታም በዚህ ምድር ላይ በመንኖረው ህይወት ሁሉ እግዚአብሔር ታማኝ አምላክ ነው እረፉ እኔም አምላክ እንደሆንኩኝ እወቁ ያለ ጌታ እግዚአብሔር ወይ እናመሰግናለን ስለዚህ ማለዳ ስለሰጠህን እድል ስለሰጠህን ህይወት ስለዘላለም ህይወት እጅግ አድርገን እናመሰግናለን ይህንን ያምልኮ ጊዜ ደግሞ ላንተ አሳልፈን እንሰጣለን እግዚአብሔር ሆይ አንተን የምናይበት ህይወት እንዲበዛልን እግዚአብሔር ሆይ በመንፈስህ እንድታግዘን አንተን ማየት የምንችልበት መንፈስ እንዲሰጠን በዚህ ማለዳ አንተን የምናመልክበት መንፈስ ለኔና ለህዝብህ እንዲሰጥ በኢየሱስ ክርስቶስ ስም እንጸልያለን እናመሰግናለን እንወድሃለን ሃሌሉያ ስሙ ይባረክ እግዚአብሔር እስቲን ባርከው ይሄንን ጌታ እስቲና መስግነው ሃሌሉያ ቀንን የሚያቅ ቀንን የሚቀጥል ዘመንን የሚሰጥ እግዚአብሔር ነው የሚያኖር እግዚአብሔር ነው ሰው በበሽታ አይሞትም ሰው በችግር አይሞትም ሰው የሚሞተው ከእግዚአብሔር ሲለይ ነው እግዚአብሔር ያለው ህይወት አለው እግዚአብሔር ያለው ህይወት ይበዛለታል ይበዛለታል ነው የሚለው ምትረፈረፍ ህይወት ሰጥቶናል ሰላም ያለን በጌታ ነው ሃሌሉያ ስለዚህ በዚህ ማለዳ በምንም አይነት ሁኔታ ውስጥ ብንሆን ምስጋና አንቀነስም እስራኤል እንደዚህ ነው ያደረገው እስራኤል ያው ከችግሩ በፊት ከማለፋቸው በፊት ከመሻገራቸው በፊት ከበሮን ይዘው ተነሱ እልልታን ይዘው ተነሱ በአምላካቸው በእግዚአብሔር ፊት ስለዚህም በዚህ ማለዳ እናደርገው ይሄንን ነው ሃሌሉያ ስሙ ይባረክ ስሙ ይባረክ ሃሌሉያ አመስግኑት እስቲ እጆቻችሁን አንሱና ባርኩት ባርኩት ይሄንን ጌታ መንፈሱን ያልከለከለን ጌታ በህይወት ያኖረን ህይወት የበዛልን በሽታ ያልገደለን ሰዎች ነን ህዝቦች ነን እግዚአብሔር የከለለን በደሙ የቀባን በደሙ የሸፈነን ህዝብ ነን ስሙ ይባረክ ስለዚህ የታላቅ ህዝብ ሲያመልክ ታላቅ ነገር ይሆናል እግዚአብሔር ከዙፋኑ ከፍ ብሎ እግዚአብሔር ብድግ ይላል ደስ ይለዋል እግዚአብሔር ሃሌሉያ ለእግዚአብሔር ምንጨምርለት ነገር የለም ነገር ግን እግዚአብሔር ደስ ይለዋል ህዝቡ ሲያመልከው ሃሌሉያ እስቲ ያጨበጨባችሁ አመስግኑት ይህንን ጌታ ባላችሁበት ስፍራ ሆናችሁ እልል ይያላችሁ አመሰግናለሁ ህይወት የበዛልኝ ባንተ ነው በሉት ሃሌሉያ እግዚአብሔር ከሰማይ ተባረክ እግዚአብሔር በምድር ተባረክ ተባረክ የሚመስል የለም ዙፋን ከፍ ይበል ዘላለም እግዚአብሔር በሰማይ ተባረክ እግዚአብሔር በምድር ተባረክ ተባረክ የሚመስል የለም ዙፋን ከፍ ይበል ዘላለም እግዚአብሔር በሰማይ ተባረክ እግዚአብሔር በምድር ተባረክ ተባረክ የሚመስል የለም ዙፋን ከፍ ይበል ዘላለም እስቲ እግዚአብሔር በሉት እግዚአብሔር በሰማይ ተባረክ እግዚአብሔር በምድር ተባረክ
تبارك يمي مثل يلم زفاني كفي بالزلالة ما قبلون بسلطان عزو بسلطان عزو ستارك وبمحل قبتو بمحل قبتو سن جنك يمير عرالين يمير عرالين عملا كلن يمياسب الليل يمياسب الليل ما إرانون بسلطان عزو بسلطان عزو ستارك وبمحل قبتو بمحل قبتو سن جنك يمير عرالين يمير عرالين عملا كلن يمياسب الليل يمياسب الليل ما إبلون بسلطان عزو بسلطان عزو ستارك وبمحل قبتو بمحل قبتو سن جنك يمير عرالين يمير عرالين عملا كلن يمياسب الليل يمياسب الليل Kartolinga besa, kartolinga besa. Eni
ምስጋና ምንጊዜ ማረሳ ምንጊዜ ማረሳ ጻድቅ በሆን እንከኔ ለለበት አልፈረደብኝ ምረቷ ይለበት ምረቷ ይለበት እንኳንስ ምረህ ከቶልኛ በሳ ከቶልኛ በሳ ምንጊዜ ማረሳ ምንጊዜ ማረሳ ምረት በኔ ላይ ተንክራለችና ተንክራለችና ኃይሌ ታድሶልኝ ቆምኩኝ እንደገና ቆምኩኝ እንደገና እንኳንስ ምረህ ከቶልኛ በሳ ከቶልኛ በሳ እኔስ ምስጋናህን ምንጊዜ ማረሳ ምንጊዜ ማረሳ ሃሌሉያ ተንክራለችና ተንክራለችና ኃይሌ ታድሶልኝ ቆምኩኝ እንደገና ቆምኩኝ እንደገና እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና የኔ ጌታ ይድረሰው ምስጋና የኔ ጌታ ሃሌሉያ አምላክ እጅግ የሚምር የሚራራ ይድረሰው ምስጋና የኔ ጌታ ይድረሰው ምስጋና የኔ ጌታ የኔ ጌታ ይድረሰው ምስጋና የኔ ጌታ ይድረሰው ምስጋና የኔ ጌታ ይድረሰው ምስጋና ማዕበሉን በስልጣናዞ ጸጥ አረገው በመሃል ገብቶ በመሃል ገብቶ ስንጨነቅ የሚራራልን የሚራራልን አልጓ ካለን የሚያስብልን የሚያስብልን ማዕሮንም በስልጣናዞ ጸጥ አረገው በመሃል ገብቶ በመሃል ገብቶ ስንጨነቅ የሚራራልን የሚራራልን አባት አለን የሚያስብልን የሚያስብልን የሚራራልን የሚራራልን አባት አለን የሚያስብልን የሚያስብልን እሱን ያገኘውለት አንደበቴን ልክፈት በብዙ ምስጋና በብዙ ምስጋና በብዙ እልልታ ደልቶኛ ልቀመጥ ውስጤም ይላል ገና ውስጤም ይላል ገና ውስጤም ይላል ገና ውስጤ ይላል ገና ውስጤ ይላል ገና ይላል ገና ውስጤ ይላል ገና ይላል ገና ይላል ገና ሃሌሉያ ይላል ገና ገና ይላል ገና ምስጋና ይላል ገና አምልኮ ይላል ገና እልልታ ይላል ገና ሃሌሉያ ሰይ የኔ ጌታ አመሰግናለሁ ውስጣችን የሚቆጠቁጠን ያንተ አምልኮ ነው ማብዛት እንፈልጋለን ምስጋናን አምልኮን ልንቀንስብህ አንፈልግም እግዚአብሔር ሆይ የተደረገልን ብዙ ነው ሃሌሉያ እናመሰግናለን ኢየሱስ
ቀርቶልኛ በሳ ቀርቶልኛ በሳ እኔስ መስካራዬ መንገዜ ማረሳ መንገዜ ማረሳ ምረት በኔ ላይ ተንከራለችና ተንከራለችና ኃይሌ ታድዞልኝ ቆምኩኝ እንደገና ቆምኩኝ እንደገና እንኳንስ ምረህ ቀርቶልኛ በሳ ቀርቶልኛ በሳ እኔስ መስካራዬ መንገዜ ማረሳ መንገዜ ማረሳ ምረት በኔ ላይ ተንከራለችና ተንከራለችና ኃይሌ ታድሶል ቆምኩኝ እንደገና ቆምኩኝ እንደገና እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና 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 ይድረሰው ምስጋና የኔ ጌታ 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 ይድረሰው ምስጋና ደላዊት ማርያም ያላትን ሁሉ አመጣችና ሽቷን ሁሉ አመጣችና ውድ የሆነውን የከበረ ነገር ያለችውን ሁሉ አመጣችና በኢየሱስ እግር ስር አስቀመጠች። ሌሎቹ ግን ቆመው የሚያዩዋት ነበሩ ያልገባቸው። ወገኖቼኛ ብዙ ተደርጎልናል። ብዙ ብንሆን አይገርመንም። ብዙ የተደረገለት ሰው እንደ ዳዊት እንደ እብድ ቢሆን እንኳን በእግዚአብሔር ፊት ብዙ ተደርጎለታልና አይፈረድበትም። ውለታውን እንዴት ነው ምንመልሰው? ምንመልስበት ምንም ነገር የለንም። ገንዘባችንን እንሰጣለን ብንል እሱ ባለጸጋ ነው። ፍቅርን እንሰጣለን ብንል እሱ የፍቅር አምላክ ነው። የሱን ውለታ እንዴት አድርጋችሁ ነው የምትከፍሉት? ይሄ የቀራኒው ጀግና ከኛ የፈለገው አንድ ነገር ነው። እሱም በህይወት እንድንኖርለት። እሱም በህይወት እንድንኖርለት እንዲበዛልን እንደገና ነው የሚሰጠን። ኮይገርም የመስቀል ሞቱ ሳይበቃው አሁንም ከኛ አይደለም እሱም ይፈልገው ለኛ መስጠት ነው። እሱም ደግሞ የበዛ ህይወት። ሃሌሉያ እና መሰግነሃለን። እሱን ማክበር ግን ተሰጥቶናል። ሃሌሉያ የሚሰዋልኝ ምስጋና እሱ ያከብረኛል ስላለ ተሰጥተን እና መሰግነዋለን። ስናመሰግን ከልባችን ነው። ስናመልከው ወገባችንን አስረን ነው ታጥቀን ነው። እምን ቀንሰው አንዳች ነገር የለንም። እሱ በሰጠን መንፈስ መልሰን እናመልከዋለን። ሃሌሉያ እስቲ አምልኩት፣ አትከልክሉት። የምትሰጡት ውለታችሁን የምትመልሱት በዚህ ነው ወገኖች። በመኖር በበዛ ህይወት በመኖር ውለታችንን እንመልሳለን። መልሰን ለራሳችን ጥቅም። ሃሌሉያ
ስለሱ ተደንቀን አንጠግብም እና መሰግነሃለን ነፍሳችን እናፈሳለን በፊት
አይወዳደርም በሚዛን አይቀመጥም አመጥም ያንተ ፍቅር ህይወታችንን እናንተ ደስ ያለን እንሰጣለን እረፉ እኔም አምላክ እንደሆንኩ እወቁ ስላልክ ጌታ ባንተ እንተማመናለን ላንተ እንሰጣሃለን It's a time
ጌታ ጊዜ ይሆናል ቀን ቀጥሮ ለኔ እግዚአብሔር ነው ጉልበቴ መዝሙር በለሊት የሰጠ ቃል ገብቶልኛል አውቃለሁ ላይቴ ላይ ደግሞ ላይተወኝ ሃሌሉያ አለው ዝማሬ ከባ ይታታም የካሳ ጊዜ ይሆናል ቀን ቆጥሮ ለኔ ሲመጣ እግዚአብሔር ነው ጉልበቴ መዝሙር በለሊት የሰጠኝ ቃል ገብቶልኛል አውቃለሁ ላይ ትለኝ ደግሞ ትልቅ ነህ የኔ አይምሮ ሊሸከመው ከሚችለው በላይ ትልቅ ነህ የኔ አይምሮ ሊሸከመው ከሚችለው በላይ ትልቅ ነህ አሌሉያ ትልቅ ነህ የኔ አይምሮ ሊሸከመው ከሚችለው በላይ ትልቅ ነህ የኔ አይምሮ ሊሸከመው ከሚችለው አሌሉያ አው ትልቅ ነህ ኦ ትልቅ ነህ አንተ ትልቅ ነህ አንተ ትልቅ ነህ አንተ ትልቅ ኦ ትልቅ ነህ ኦ ትልቅ ነህ አንተ ትልቅ ነህ አንተ ትልቅ ነህ አንተ ትልቅ እግዚአብሔር ትልቅ ነህ አንተ እኮ ኃያል ሆይ ትልቅ ነህ ንጉሴ የዘላለም አምላክ የምድር ፈጣሪ በዘላለም ዙፋን ለዘላለም ኗሪ የዘላለም የዘላለም አምላክ የምድር ፈጣሪ በዘላለም ዙፋን ለዘላለም ኗሪ የዘላለም አምላክ ነፍሴ ታከብርሃለች ነፍሴ ታከብርሃለች የዘላለም አምላክ ነፍሴ ታከብርሃለች ነፍሴ ታከብርሃለች የዘላለም አምላክ ኦ ነፍሴ ታከብርሃለች ነፍሴ ታከብርሃለ ነፍሴ ታከብርሃለ ኦ ነፍሴ ሃሌሉያ ነፍሴ ታከብርሃለ ኦ ነፍሴ ኦ ሃሌሉያ ነፍሴ ታከብርሃለ ነፍሴ ታከብርሃለ Hallelujah Oh Jesus እናመሰግናለን አንተን ስናስብ ጌታ ሆይ ብለን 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 መጨረሻውን ማየት ስለሚያቅተን ካይምሮአችን በላይ ስለሆን
እንዲሁ እየተደነቅን ከማድነቅ በፊት በቀር ባንተ ፊት ለነለው ምንለው አንዳች ነገር የለንምና ዛሬ ጌታ ሆይ በያውነት በአምላክነት ስም ተሰብስበን አንተ በወደድከው ክብር በሆነ በጌታ በኢየሱስ ስም ጥላስር በያለንበት ተሰብስበን በዚህ በሚዲያ በሁሉ ስፍራ ባገር ሁሉ የሚከታተሉትን ሁሉ የሚያመልኩን ሁሉ ያሰብን ላንተ ክብር እንሰጣለን ጌታ ሆይ ነፍስ ሁሉ አንተን ያክብር ፍጥረት ሁሉ አንተን ያክብር ካንተ በቀር ሌላ አምላክ ስለሌለ ብቻህን አምላክ ሆንክ ጅማሬና ፍጻሜ የሌለ የነገሮች ሁሉ መጀመሪያ የነገሮች ሁሉ መጨረሻ ሆንክ አንተ ብቻ አምላክ አንተ ብቻ ጌታ አንተ ብቻ ንጉስ በሁሉ ላይ ከፍ ብለህ ያለህ የማትመረመር መርማሪ እንጂ በማንም የማትመረመር እጹብ ድንቅ ሆንክ አምላካችን ሆይ ዛሬ እናመልካለን እየተደነቅን እናከብርሃለን ብቻህን አምላክ ብቻህን ጌታ ነህ እንዳንተ ያለ የለም እንልሃለን እንወድሃለን ጌታ ሆይ ስለምንወድነው በዚህ ስፍራ ያለነው ስለምንወድነው እናመልከው ተቆጥሮማ አልቀው ለታህ ብዙ ቢሆንም ባታረግም እንኳን አንተ አምላክ ነህና ሰላምላክነቴ ክብርን ሰጣን አንተ ቅዱስ ነህ እጅግ ቅዱስ ነህ ጌታ ሆይ ማሪክ ላዶራ ቦሳባት ለበሴን ኪንጋን ካላላዲያ ይራባቶ ናሞስ በሌ ክራዲናማስ ኪአንተ ልዩ ነህ እንዳንተ ያለ የለም ጌታ ሆይ እንወድሃለን We worship you. We adore you. You are holy. You are mighty. Leyune hamlakachin na altrobose beleka dinamase kladia. Lo rabasel drama diklaramase kya kalatoch ligelsu himmaychilu. Yeso amro asbo gemto lidersibih himmaychil. Amidennek brahan ust yalle. Jigliyu yihon kamlak. Tsedkene qedisna anta labsi. Kezalalem skezalalem bichana amlakone hiyemtnor. አንተ በቀር ሌላ አምላክ የሌለ እኔ ነኝ ከኔ በቀር ሌላ አለም እንዳልክ ጌታ በርግጥም አንተ ነህ አንተ በቀር ሌላ ማንም የለም እኛም ሁለንተናችንን ሰተንህ እናመልካለን አምልኳችንን ተቀበል አዶሬሽናችንን ተቀበል ጌታ ሆይ በሁሉ ለአንተ ክብር ይሁን ከፍ ባለው ልጅህ በጌታ በኢየሱስ ክርስቶስ አሜን አሜን ያቬሪ ባርካችሁ ያቬሪ ተመሰገነውን ታንኪዩ ሜሪ ታንኪዩ ዮይ ያቬሪ ባርካችሁ ጌታና መሰግናለን በዚህ ያላችሁ ሁሉ እንድትነበታችሁ ያቬሪ ባርካችሁ ታንኪዩ ፎር ካሚንግ እግዚአብሔርን እናከብራለን እና መሰግናለን ዛሬ ባለም ዙሪያ ያላችሁ የምትከታተሉን በዚህም በሚኒሶታ ያላችሁ እንደዚሁም ደግሞ የቤተክርስቲያን አባል የሆናችሁ የዚህ ቤተክርስቲያን ሁላችሁንም በጌታ በኢየሱስም ሰላም እላችኋለሁ እንደምን ከርማችኋል እንግዲህ ዛሬ ጥሩ ዜና ይዤ መጥቻለሁ የጨለማው ዘመን እንግዲህ ቀስ ያለ እየተገፈፈ ያለ ይመስላል አንዳንድ ማስታወቂያዎችን እነግራችሁና ከዛ በኋላ መባና ስራሰብስበን ደግሞ እግዚአብሔር ዛሬ ለሰዓቱ የሚናገረንን ቃል የምንሰማበት ጊዜ ይሆናል ባለፉት ጊዜያቶች ሁላችሁም እንዳያችሁት እንደተከታተላችሁት በዙም ስብሰባ አድርገን ተዋይተን ተመካክረን ከ ከምና ባለሙያዎች ጋራ አብረን ቁጭ ብለን እንዲሁም መንፈሳዊ ነገሩንም እንደዚሁም ደግሞ ያለውንም ሌላ ነገር ተነጋግረን ደግሞ ከዲያቆናት ጋራ የወሰነውን ውሳኔ ዛሬ አስተዋውቃቸዋለሁ የፊታችን ጁላይ 12 የቤተክርስቲያኑን ህንጻ ለአምልኮ ለመክፈት ወስነናል ስለዚህ ይሄን ለማድረግ ግን ባለፈው ስብሰባ ላይ እንደነበራችሁ ብዙዎቻችሁ ሬጅስትሬሽን ያስፈልጋል ምን ያህል ሰው እንደሚመጣ ማወቅ ስላለብን ሁሉ ሰው ከመጣ ቦታው ስለማይበቃ ምክንያቱም 6 ፊት ተራርቀን ስለምንቀመጥ እንደቀድሞ በአንድ ላይ ሁላችን ተሰብስበን በዚህ ስፍራ ማምለክ ስለማንችል የተመዘገባችሁትን ሰዎች ለማስተናገድ እንድንችል ቁጥሩ እስኪሞላ ድረስ እንድትመዘገቡ አደራ ለማለት እንወዳለን ጁላይ 6 ምዝገባው ይጀምራል ለጁላይ 12 ስብሰባ ማለት ነው 6 ሰኞ ነው 12 ደግሞ እሁድ ነው የሚሆነው ከዛ በፊት ግን መናገርም ፈልጋቸው አንዳንድ ሐሳቦች አሉ በመትመጡበት ጊዜ ፕሪኮንዲሽኖች የሆኑ አንዳንድ ለታውቋቸው የሚገቡ በርግጥ የተነጋገርንባቸው ናቸው አንደኛ ማስኮቻችሁን ሳትረሱ እንድትመጡ አደራ ለማለት እንወዳለን ሁላችሁም ማስክ ያረጋችሁ መምጣት ግዴታ ነው ምክንያቱም ማናችንም ላይ ምን እንዳለ ስለማይታወቅ
ይሄንን ጥንቃቄ ልናረግ ይገባናል። ስለዚህ እዚም ከመጣችሁ በኋላ ስብሰባው እስኪያልቅ ድረስ ማስካችሁን እንዳታወልቁ። ይሄንን እንግዲህ ስትመጡ እናሳስባችኋለን፣ ግን ይሄንን ባይምሯችሁ ይዛችሁ እንድትመጡ እንፈልጋለን። በመትመጡበት ጊዜ አላወኩም ነበር እንደዚህ አልመሰለኝም እንዳትሉ፣ ይሄው ዛሬ እናገራለሁ፣ የሚቀጥለው ሳምንት እናገራለሁ። ማስካርጎ መምጣት የሁላችንም ግዴታ ነው። ስለዚህ ይሄን ያረጋችሁ እንድትመጡ አደራ እንላለን። ሁለተኛ፣ በመትመጡበት ጊዜ በሩ ደጃፍ ላይ የሚጠብቋችሁ አገልጋዮች አሉ። በህክምናውም በኩል እንደገና ደግሞ አሸሮችም ይጠብቋቸዋል። እንደ ድሮ ግር ብለን አንገባም። ስንገባ በምንገባበት ጊዜ አንድ በአንድ አሸሮች በሚያሳዩን በኩል ማለት መመሪያ መሰረት ዲስታንሳችን እየጠበቅን ነው ምንገባው። ስለዚህ እባካችሁን ይሄንን ስትመጡ እዚህ በምትመጡበት ጊዜ ለዲያቆናት፣ ለአሸሮች፣ በህክምና ባለሙያዎች እንድትታዘዙና ሁላችንም እግዚአብሔር ይሄንን ቫይረስ ገሎ አስወግዶ በዚህ አሁን ካለንበት ስራት ወጥተን ነጻ ወጥተን እስክናመልክ ድረስ በዚህ ጥንቃቄ ለማድረግ እንድንችል ይሄንን ያሳስባችሁ እንድትመጡ አደራ ለማለት ወዳለሁ። እዚህ ከመጣችሁ በኋላ እንደዚህ ነው የመሰለኝ እንዳትሉ፣ ይሄው እየተናገረን ያለ ነው። ስለዚህ እናንተ እንደፈለጋችሁት አይደለም ተቀመጡ። ስትመጡ አሸሮች የተመደቡትን ማርክ የተደረጉ ወንበሮች አሉ፣ በነዛ ወንበሮች መሰረት ያስቀምጧቸዋል ማለት ነው። ስንገባ በስርዓት እንደገባን ሁሉ ስንወጣም ግር ብለን እንደድሮ አንወጣም፣ ዲስታንሳችን እየጠበቅን ነው የምንወጣው። ስለዚህ አሴሮች በሚያሳዩአችሁ መልክ ነው የምትወጡት ማለት ነው፣ መመሪያ መሰረት ነው። ስለዚህ ይህንን አደራ ለማለት ወዳለሁ። ከዛ ባሻገር ልጆችና እድሜያችሁ ከ65 ዓመት በላይ የሆናችሁ ሰዎች ፈጽሞ እንድትመጡ አያስፈልግም፣ ልጆችም እንዲመጡ አያስፈልግም። እናዝናለን በጣም ይህንን በማለታችን፣ ግን ግዴታ ነው ለራሳችሁ ጥንቃቄ እንዲሆን በማለት ነው። ስለዚህ እናንተ እድሜያችሁ ከ65 ዓመት በላይ የሆናችሁላችሁ ከቤታችሁ ልክ አሁን እንደምታረጉት ከእኛ ጋር አውራችሁ አብራችሁ እንድታመልኩን አደራ ለማለት እንወዳለን። ቤተሰብ የሆናችሁ ባልና ሚስት የሆናችሁ ልጆቻችሁን ይዛችሁ እንዳትመጡ አደራ ለማለት እንወዳለን። ልጆች፣ ወጣቶች ሁሉ ገና አልተጀመረም እሱን። ስለዚህ ምናልባት ባል ጠዋት በዚህ ሳምንት ቢመጣ ሚስት የሚቀጥለው ሳምንት መምጣት ትችላላችሁ። እንደኔ የጣጣችሁን የጨረሳችሁ የልጆች ማለቴ ነው። እናንተ ግን ባልና ሚስት ሆናችሁ ስትመጡ ሁለታችሁንም አንድ ቦታ ስለምናስቀምጣችሁ ባልና ሚስቶች የተዘጋጀላችሁ ቦታ ይኖራል። እባካችሁ ተለያይታችሁ እንድትቀመጡ አንፈልግም። ቦታ ሰብሰብ ማለት እንዲቻል ባልና ሚስት አብራችሁ እንድትቀመጡ ነው የምንፈልገው። ይህንን እያሰባችሁ እንድትመጡ ለማለት እንወዳለን። ከዛ በተረፈ እዚህ ከመጣችሁ አሁን ከተናገርኩትም ሌሎች ነገሮች ካሉ የአጋፔ ሜድ አገልጋዮችና አሸሮች በሚሰጧችሁ መመሪያ ለመታዘዝና ለመምጣት ይህንን አስባችሁ እንድትመጡ አደራ ለማለት እወዳለሁ። የፊታችን እሁድ ጁላይ 5 ግን ለዚህ ለ12ቱ ዝግጅት ለማድረግ በቤተ ክርስቲያናችን በአሸር አገልግሎት የምታገለግሉ በሙሉ፣ በኳየር አገልግሎት ውስጥ ያላችሁ በሙሉ፣ እንደዚሁም በአጋፔ ሜድ ውስጥ የምታገለግሉና በናታኒም አገልግሎት እንዲሁም በቢልዲንግ ውስጥ የምታገለግሉ ሁላችሁ እንድትመጡ እንፈልጋለን። እንግዲህ ሁላችሁ እንድትመጡ በምንልበት ጊዜ መምጣት ያልፈለገ ሰው ግዴታ የለበትም። እዚህ ከመጣችሁ በኋላ ለሚሆነው ነገር ሁሉ ቤተ ክርስቲያን ተጠያቂ ልትሆን አትችልም። ምክንያቱም እንደምታውቁት ማናችን ምንም ማድረግ የማንችለው ጉዳይ ነው። ባለፈው አንድ ሰው ሲናገር ሰማው፣ ይህም ቫይረስ ደግሞ በጣምም አትፍሩት፣ እንደው ሳታዩት ላያችሁ ላይ መጥቶ ጉብ የሚል አጋንንት አይደለም፣ ስለዚህ ያን ያህልም አትፍሩ ብሏል። እና እውነቱን ነው። በዛ አይነት መልኩ አይደለም። ዲስታንሳችን እስከጠበቅን ማስካችን እስካደረግን ድረስ የሚያስፈራ ምንም ነገር ሊኖር አይችልም። ግን በምትመጡበት ጊዜ በፈቃዳችሁ እንድትመጡ እንፈልጋለን። ስለዚህ አሁን የጠራዋችሁ ያገሉት ክፍሎች ሁሉ በጁላይ 5 እንድትመጡ እንፈልጋለን። የምትችሉ ሁሉ ኑ። ከመጣችሁ በኋላ ከስብሰባው በኋላ አጭር ሚቲንግ እናደርጋለን። ሚቲንጋችን በ12 ስለምናደርገው ስለሚከፈተው የቢልዲንግ ወይም ህንፃ መክፈት ላይ ምን ማድረግ እንዳለብን፣ እንዴት ህዝቡን ማገልገል እንዳለብን ለመመካከር፣ ለመወያየት አክቹዋል ቦታው ላይ ሆነን ለመነጋገር እንዲያስችለን ነው። ስለዚህ ይህንን አስባችሁ እንድትመጡ አደራ ለማለት ወዳለሁ። በየአገልግሎት ዘርፉ አሁን በጠራኋችሁ የአገልግሎት ዘርፎች ላይ መሪ የሆናችሁ ይህንን ኢንካሬጅ እንድታደርጉም ለማሳሰብ ወዳለሁ። በመጨረሻም እንደምታውቁት የሳምንቱ መጀመሪያ ነው። የሚቀጥለው ሳምንት የጌታ ራት ይኖረናል። ስለዚህ የምትመጡ ሰዎች
በሰነ ስርዓት አንዳችን ከሌላችን ጋራ በማንነካካበት መልኩ የጌታራት ይካሄዳል ግን ለጌታራት ተዘጋጅታችሁ እንድትመጡ አደራንላለን ከዛ ውጪ በየቤታችሁም ያላችሁ እንዳትረሱ የጌታራት በጣም እጅግ በጣም አስፈላጊ ከሆኑ ጌታ እንድናደርግ ካዘዘን ስርዓቶች መካከል ስለሆነ በቤታችሁ ስላላችሁ እንዳትዘናጉ ይሄንን ሳምንት የሚያስፈልጉትን እቃዎች ገዝታችሁ የራሳችሁን ህብስትና ጽዋ አዘጋጅታችሁ በመጠበቅ አብረን የጌታን እራት እንድትወስዱ ለማሳሰብ እወዳለሁ። ከዛ በተረፈ እንግዲህ ለጌታ ለአምላካችን ስጦታ ከመስጠታችን በፊት አንድ ቃል አነብና በቀጥታ ወደ እግዚአብሔር ቃል ከመሄዳችን በፊት ስጦታችንን ደግሞ እንሰጣለን። ሁለተኛውን ያምልኮ ስርዓታችንን እናረግበት ይሆናል ማለት ነው። መጽሐፍ ቅዱሳችን ወደ ሉቃስ ምዕራፍ 6 ይዱና አንድ አጭር ቃል አንብቤ አጭር ነገር ተናግሬ ስጦታችንን እንሰጣለን። በእያላችሁበት ያላችሁት ሰሞኑን سنነጋገር እንደነበረው ለእግዚአብሔር ምንሰጠው ስጦታ ምንሰጠው በደስታ ነው በኤክሳይትመንት ነው ለምን የምንሰጠው ለቸገረው እግዚአብሔር ሳይሆን ነገር ግን ለባረከን እግዚአብሔር ከሰጠን ለሱ የሚገባውን ለመስጠት ስለሚያስፈልግ ነው። ሉቃስ 6:38 ላይ እንደዚህ የሚል ቃል ተጽፏል። ምፈልገውን ክፍል ብቻ አነብና አጭር ነገር እናገራለሁ። ቁጥር 38 እንደዚህ ይላል፣ ስጡ ይሰጣችሁማል ይላል። ከዛ በኋላ ያለውን ቃል እናንተ ማንበብ ትችላላችሁ። እኔ ግን በልቤ ላይ ተቀመጠው ቃል ይሄ ነው፣ ስጡ ይሰጣችሁማል። ከመሰጠት በፊት የሚቀድም ነገር አለ። በዚህ ስፍራ ላይ ጌታ ያስተማረን የተናገረውን ከመሰጠት በፊት እግዚአብሔር የሚሰጠን ነገር ወይንም ደግሞ በዚህ ምድር ይሁን እግዚአብሔር በሰዎች አልፎ ወይንም በሁኔታዎች ውስጥ አልፎ እኛን ከመባረኩ በፊት ጌታ የሚያየው ነገር አለ፣ መስጠታችንን ነው። ስለዚህ ምንድነው የምናየው እዚህ ክፍል ላይ? መመሪያ ነው የሰጠን እግዚአብሔር፣ መርሆ ነው የሰጠን። ለምንድነው ሰዎች በስጦታቸው የማያድጉት ብላችሁ ብትጠይቁ ስለማይሰጡ ነው። የሚቀበሉ ሰዎች ብዙ የሚቀበሉ ካያችሁ ሚስጥራቸው አንድ ነው፣ የሚሰጡ ሰዎች ናቸው። ልክ አንድ ገበሬ መሬቱ ዘሩን በሰጠ ቁጥር መሬቱ ያንን ዘር ተቀብሎ አባስቶ እንደሚሰጥ ሁሉ እግዚአብሔርም ለእግዚአብሔር ሥራና ለእግዚአብሔር መንግስት የምንሰጠው በመንሰጥበት ጊዜ ቤተክርስቲያን መልካም መሬት ናትና ያ በረከታችሁ በመንፈሳዊም ነገር እንደዚሁም በፊዚካል ነገር ላይ ተባስቶ ወደናንተ ይመጣል። ስለዚህ ጌታ ያለን በጣም የሚያስገርም ትክክለኛ ደግሞ ሁልጊዜም የሚሰራ ፕሪንሲፕል ነው። ስጡ አለ፣ ከዛ በኋላ ይሰጣቸዋል። ስለዚህ መቀበል የሚፈልግ ሁሉ ምን ያረጋል ማለት ነው? ይሰጣል ማለት ነው። ይሄ የህይወት መመሪያ ነው። ራሳችሁን ተመልከቱ። በህይወታችን ላይ በምን ተነፍስበት ጊዜ እንሰጣለን እንቀበላለን? ኡህ ስንል ካርቦን ዳይኦክሳይድ አንዳንድ ያፍ ይያዛል እንሰጣለን፣ ኦክሲጅን እንቀበላለን። እንስሳት ለኛ ኦክሲጅን ይሰጣሉ፣ ከዛ ደግሞ አሁን ያላችሁት ነገር ይቀበላሉ። አፍ እንዳይቆላጥፍባችሁ ብዬ ነው። ስለዚህ ህይወት ምንድነው? ኤክሴል የማድረግና ኢንሄል የማድረግ ነው። እንቀበላለን ደግሞ እንሰጣለን፣ እንቀበላለን እንሰጣለን። ስራ ቦታ ስትሄዱ የምታረጉት ምንድነው? እሱን ነው። እናንተ ጉልበታችሁን ሰጣላችሁ፣ ዕውቀታችሁን ታፈሳላችሁ፣ እነሱ ደግሞ በካሽ ገንዘብ ይሰጧቸዋል ማለት ነው። ህይወት የመስቀበልና የመስጠት ነው። የመቀበልና የመስጠት ነው። ስለዚህ አይነቱን የምንወስነው እኛ ነን። ስራ ቦታ ስንሄድ ዕውቀታችንን ስንሰጥ ገንዘብ ይሰጡናል። በእግዚአብሔር ቤትና በእግዚአብሔር መንግስት ላይ ደግሞ ልክ እንደዚሁ ነው። ለእግዚአብሔር ቤት መንግስት ስራ እኛ ስንሰጥ ጌታ ምን አለ? ይሰጣችኋል አለ። ይህንን ቃል ማመን ይጠይቃል። ክርስትና ሁሉ ነገር በእምነት ላይ የተመሰረተ ነው። ስትሰጡ በእምነት ተመስረታችሁ ይሄ ቃል እውነት እንደሆነ አምናችሁ ከሰጣችሁ እግዚአብሔር ስጦታችሁን ይባርካል። ጌታ ስጦታችን እንዲባርክልን አንገቶቻችንን ዝቅ አድርገን እንጸልያለን። አባት ሆይ እናመሰግናለን በቃልህ ስለሰጠህን እውነት ስለሰጠህን መመሪያዎች፣ ግራ እንዳንጋባ ለምን ይያል ሆነም ለምን ይሆነ እንዳንል ፕሪንሲፕሎችን ስላስቀመጥክልን እናመሰግናለን። እንቀበል ዘንድ ስጦአልከን ጌታ ሆይ፣ ካንተ የሆነውን በጎነት በዚህ ምድር ላይ ያለውን በረከት ሁሉ እንድንቀበል ወደ ጎተራ ወደ ቤት እንድናስገባው የሚያስፈልገውን የነገርከን ሁሉ እንድናስገባ ስታዘን እንቀበል ዘንድ ነው። ስለዚህ ስጡ ይሰጣችኋል አልከን። ዛሬ ህዝብህ አንተን ታምኖ ቃልህን ታምኖ በእምነት በሚሰጥበት ጊዜ ይቀበል ዘንድ እንደ ቃልህ በረከትህ በህዝብ ላይ እንዲሆን እንጸልያለን። ክብር ሁሉ ለስምህ ይሁን በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ስልኮቻችንን እናወጣና አምልኳችንን ስጦታ የምንሰጥበት ጊዜ ይሆናል።
እሺ እግዚአብሔር ይባርካችሁ ስለስጦታችሁ እግዚአብሔር እናመሰግናለን በነገራችን ላይ በጣም በሚገርም መልኩ ብዙዎቻችሁ በታማኝነት እየሰጣችሁ ስላላችሁ በራሴም በቤተክርስቲያንም ስም እግዚአብሔር ይባርካችሁ ለማለት ወዳለሁ በሚገርም መልኩ ድሮ ከመሰጠው በላይ ጨምሯል ምንም ሰው የለም እዚህ ቦታ ላይ ግን ሰዎች አሉ ቤተክርስቲያን አለች አሁንም በምን ታውቃለህ ብትሉኝ ሰው ካስራቱን ለጌታ እየሰጠነ ያለውና ድሮ ከመሰጠው በላይ እየሰጠ ስላለ በጌታ ስም ልባርካችሁ ወዳለሁ አሁንም ያላችሁን ያብዛ ይጨምር በመትረፍረፉ እግዚአብሔር ይባርካችሁ ስንጀምር እንደነገርኳችሁ በመድረ በዳ ውስጥ ዘርዘርቶ ይስሐቅ 100 ጥፍ አፈራ እንደሚል እግዚአብሔር ቃል 100 ጥፍ በማፍራት እግዚአብሔር ይባርካችሁ እንግዲህ ወደ እግዚአብሔር ቃል እንሄዳለን የጀመርኩትን የዘላለም ህይወት ትምህርት ነው የምቀጥለው አም ሹር ብዙዎቻችሁ በነፊት ያረጋችሁ እንዳለ አስባለሁ ምክንያቱም እነዚህ ትምህርቶች ስለማይሰጡ በቤተክርስቲያን ውስጥ ብዙ ሰዎች ድነዋል እንጂ እንዴት እንደዳኑ ለምን እንደዳኑ በእግዚአብሔር ቃል ላይ ተመሰረተውን የእግዚአብሔርን ቃል እውነት ስለማይረዱ የብዙ ሰዎች መንፈሳዊ ህይወት ደካማ ነው እኛ እድለኞች ነን ኢትዮጵያ በነበርንበት ጊዜ ብዙ ተምረናል ብዙ ከእግዚአብሔር ቃል ያስተማሩን መሰረታዊ የሆኑ ትምህርቶች ያስተማሩን ብዙ ሰዎች ስለነበሩ ብዙ ተጠቅመናል ከዛ ባሻገር ራሳችንም ምናጠናበትን መንገድ ስለተማርን እየቆፈረን የእግዚአብሔርን ቃል ማርችለናል ግን በተለያየ ቦታ ያደጋችሁ ምናልባት እንዲህ አይነት ትምርት ያልተማራችሁ ምናልባት ስለመገለጦች ስለራዮች ስለትንቢቶች ይወራል ብዙ ስለነቢያት ስለተለያየ ስጦታዎች ይወራል ግን መሰረቱ ይሄ ነው ይሄንን ቤተክርስቲያን ካልያዘች በስተቀር ሁሉ ነገር የተበላሸ ነው የሚሆነው ወይንም ይወጣ ቢመስል ያለ ቢመስልም እንኳን አንድ ነገር መሰረቱ የተበላሸ ቤት አንድ ቀን እንደሚፈርስ ሁሉ እንደዚሁም የብዙ ሰዎች ህይወት በብዙ ሁኔታው ሲያልፉ ሚናጋው ሚፈርሰው እነዚህን መሰረታዊ ትምርቶች ብዙ ሰዎች ስላልተማሩ ነው እና በስነ ስርዓት እንድትማሩ ሄዳችሁ እንደገና ደግሞ ጥቅሶቹን ሪፈር እንድታረጓቸው ለህይወታችሁ ግንዛቤ እየሰጣችሁ እንድትጸልዩባቸው በነገራችን ላይ ስንጸልይ ዝም ብላ ኒዳችንን አንጸልይ እንደ እግዚአብሔር ቃል እንጸልይ ብዙ ሰው የእግዚአብሔርን ቃል አይደለም የሚጸልየው ጭንቀቱንና ፍርሃቱን ብቻ ነው የሚጸልየው ወገኖቼ መጽሐፍ ቅዱስ የሚያስተምረን እንድንጸልይ የታዘዝነው እንደ እግዚአብሔር ቃል የእግዚአብሔርን ቃል ነው ያንን ስናደርግ እግዚአብሔር በህይወታችን ላይ ትልቅ በረከት ያመጣል ኦኬ አሁን ሁላችንም በጣም ያሰፋን የተነተን የተነጋገርን ያለበትን ክፍል ከሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 እስከ 21 ድረስ ያለውን ሐሳብ ነው አስፍተን ያያየን ያለነው እሱን አነብና ትንሽ መግቢያ ባለፉት ምን ያደረግ እንደነበረ ከዚህ ጥቅስ እናገርና ወደ ዛሬው ሐሳብ ገባለሁ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 እንደዚህ ላል በጌታ ስም አነባለሁ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር አልፏል እነሆ ሁሉም አዲስ ሆኗል ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቀንም አገልግሎት ከሰጠን ከእግዚአብሔር ነው እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር በእኛ የማስታረቀን ቃል አኖረ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልክተኞች ነን ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል እግዚአብሔር የተመሰገነ ይሁን ባለፉት ሳምንታት የተመለከትነው ዋና ሐሳብ መጀመሪያ በእርቅና በይቅርታ መካከል ያለው ልዩነት ተመለከትን እርቅ ምን እንደሆነ ይቅርታ ምን እንደሆነ ወደዛ ገብቼ አልናገርም ሁለቱንም ሐሳቦች እዚህ ክፍል ላይ ተመለከታላችሁ እግዚአብሔር ከነና ከናንተ ጋር ያለውን የተበላሸውን ያንን ህብረት በይቅርታ ብቻ አልዘጋውም ግን እርቅ አደረገ ተመልሶ ወደ ነበርንበት ቦታ አስገባን ብለን ተነጋግረን በሰፊው አይተን ነበር ሁለተኛው ሳምንት ላይ ተመለከትነው እርቁ በሚደረግበት ጊዜ መካከለኛ ያለፈው ሳምንት ያየነውስ ነው መካከለኛ ያስፈልግ ነበር ሚዲየተር ያስፈልግ ነበር ኔጎሺየተር ያስፈልግ ነበር እግዚአብሔር ከራሱ ጋራ ዓለምን ያስታረቀበት ሚዲየተር ኢየሱስ ነው ብለን ስለ ኢየሱስ ሚዲየተር መሆን ተነጋግረን ነበር ኢየሱስን ደግሞ ምን ሚዲየተር አደረገው ምንድነው የሰጠው
የሰጠው አቅም የሰጠው ምንድነው? ሚዲየተር ለመሆን ያበቃው ምንድነው? ሌሎች ሚዲየተር እንዳይሆኑ እሱ ብቻ እንዲሆን ያደረገው ነገር ምንድነው የሚለውን ሐሳብ ተነጋግረናል በሰፊው እሱን ልናገርና ወደ ዛሬው አልፋለሁ። አንድ ጊዜ ሚዲየተር ማለት በሁለቱም ወገን ያለና የሚሁለቱንም መወከል የሚችል ማለት ነው። አስታራቂ መሆን፣ አማላጅ መሆን፣ በመካከል መግባት የሚችል በሁለቱም ወገን ላይ ተቀባይነት ያለው ሊሆን ይገባል። ስለዚህ ኢየሱስ ክርስቶስ አምላክ በመሆኑ ፍጹም አምላክ በመሆኑ ምክንያት የእግዚአብሔርን ሳይድ መወከል ችሎ ነበረ። የእግዚአብሔር ቁጣ ለምን እንደሆነ፣ እግዚአብሔር ከጽድቁ የተነሳ ሰውን ከገነት እንዴት እንዳባረረ፣ ያደረገው ነገር ሁሉ ምን ያህል ትክክል እንደሆነ እግዚአብሔርን በደንብ አድርጎ አንደርስታንድ ያደርጋል። ለምን? እሱ ራሱ እግዚአብሔር ስለሆነ እግዚአብሔርን በደንብ አድርጎ ይወክላል ብለን ነበረ። ሁለተኛ ግን ሰውን የሚወክል ለመሆን ደግሞ ጌታ ኢየሱስ ክርስቶስ ከድንግል ማርያም ሲወለድ የሁለት ሰዎችን ታሪክ አንስተን ነበረ። ከዳዊት ዘር እና ከአብርሃም ዘር እንደተወለደ እንደውም ዕብራውያን ላይ ያየነው ከስጋና ከደም ጋራ እንዴት አድርጎ እንደተካፈለ መጽሐፍ ቅዱስ ይናገራል። በእኛ ውስጥ እንዴት እንዳደረ ዮሐንስ ወንጌል ላይ ደግሞ ትመለከታላችሁ። በእኛ መካከል ይሄንን ስጋ ለብሶ እንደመጣ፣ እኛን እንደመሰለ፣ በነገር ሁሉ እንደተፈተነ፣ በድካማችን ሁሉ ሊራራልን የሚችል ሊቀ ካህን እንዲሆን ያደረገው በነገር ሁሉ እኛ እንደምንደክም ደክሞ፣ እኛ እንደምንራብ ተርቦ፣ እኛ እንደምንጠማ ተጠምቶ የሰው ልጆችን ድካምና ችግር በደንብ አንደርስታንድ ስለሚያደርግ የእግዚአብሔር ጽድቅ እንዳይነካ ጽድቁን ጠብቆ ለኃጢአት የሚገባውን ዋጋ እንደ አምላክ ሳይሆን እንደ ሰው ጌታ በመክፈሉ ምክንያት እግዚአብሔር ቁጣውን በሰው ላይ አብርዶ ትልቁን ጀጅመንት ስላካሄደ እግዚአብሔርን አረካ፣ እግዚአብሔር ረካ በዛ ስራ። ምክንያቱም ጻድቅ ሰው ስለሞተ የጻድቅ ሰው ሞት ሲሞት ኢየሱስ ግን የኔና የእናንተን ኃጢአት ተሸክሞ ስለነበረ በኃጢአት ላይ ተገቢውን ቅጣት ስላደረገ እግዚአብሔር ረካ። ስለዚህ እግዚአብሔር አሁን ምን ፈለገ ማለት ነው? የኃጢአት ዕዳ ስለተከፈለ እርቅ ፈለገ ከልጆቹ ጋር። ስለዚህ ለመታረቅ ደግሞ ምን ማድረግ ነበረበት? የሰውን ደግሞ መወከል መቻል ነበረበት። ስለዚህ ሰው ኃጢአተኛ ስለሆነ እንዴት ነው ጻድቁ እግዚአብሔር ኃጢአተኛውን ሊቀበል የሚችለው ለሚለው ጌታ ኢየሱስ ክርስቶስ ሰውን ወክሎ እንደ ሰው ሆኖ በእግዚአብሔር ፊት እንዳቀረበን የመጀመሪያው ፈርቀዳጅ ሆኖ በእግዚአብሔር ፊት እንደታየልን። ስለዚህ እግዚአብሔር ሲያድነን እኔና እናንተን ሲቀበለን የተቀበለን በክርስቶስ ውስጥ እንደሆነ በስፋት ተመልክተን ነበረ። እነዚህ ሐሳቦች በጣም አስገራሚዎች ናቸው። ኤቭሪዴ ላይፋችን ላይ ይሄንን ካላሰብን ወገኖቼ፣ በምንጸልይበት ጊዜ ይሄን ካላሰብን፣ ቤተ ክርስቲያን ስንመጣ ይሄን ካላሰብን፣ በጣም በብዙ መልኩ መንፈሳዊ ሕይወታችን ደካማና ሚኒንግለስ ይሆናል ማለት ነው። ዛሬ በሶስተኛ ደረጃ እንድንመለከት የፈለግኩት ከዚሁ ክፍል ላይ ቁጥር 21 ነው። ላንበውና እንደገና ወደ ሐሳቡ ለመሄድ እሞክራለሁ። ቁጥር 21 እንደዚህ ነው የሚለው፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። ልብ በሉ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ፣ እነዚህ ቃላቶች ኢምፖርታንት ናቸው፣ ስለ እኛ ኃጢአት አደረገው። ስለዚህ ዛሬ የምንነጋገረው ስለ ልዋጭ ነው የምናነሳው። ለውጥ ነው ያካሄደው እግዚአብሔር፣ ወይንም ደግሞ ስለ ሰብስቲቱሽን ስለሚለው ቃል በእንግሊዝኛ እሱን ነው የምንመለከተው። እግዚአብሔር ሰብስቲቱት ነው ያደረገው። እግዚአብሔር የተቀበለን ምክንያት ለምንድን ነው? እኛን ስለተቀበለን ሳይሆን እግዚአብሔር ክርስቶስን ሲቀበል ክርስቶስን በእኛ መልክ ልኮ እኛን ደግሞ በክርስቶስ መልክ ተቀበለን። ይሄ አስገራሚ ሐሳብ ነው። እዚህ ቦታ ላይ የምትመለከቱት እሱን ነው። ምን ይላል? ኢየሱስ ክርስቶስ ኃጢአት ሆነ ይላል። ኃጢአት የሆነው ኢየሱስ የሆነበትን ምክንያት ሲናገር ለሰብስቲቱሽን ነው የሚለው፣ ወክሎ ነው። ይኸውላችሁ ዕዳችንን ከፍሎ ዝም ብሎ አልሄደም። ጌታ ዕዳውን ከፍሎ ዝም ብሎ ሜዳ ላይ አልለቀቀንም። ሲሞትም የሞተበት ዓላማ ዝም ብሎ ዕዳ ለመክፈል ብቻ አይደለም። የሞተበት ዓላማ በእኛ ምትክ፣ ትክክለኛው አንዱ ቃል ይሄ ነው፣ ምትክ ሆኖ ነው የሞተው። ምትክ፣ ይህንን ቃል በደንብ ውስጣችሁ እንዲገባ እፈልጋለሁ። ምትክ ሆኖ ነው የሞተው ጌታ፣ ልዋጭ ሆኖ ነው የሞተው ጌታ። ይህንን በደንብ ከእግዚአብሔር ቃል እንመለከታለን። በጣም በጣም በእግዚአብሔር መንግሥት ውስጥ ደህንነታችንን በተመለከተ ልዋጭ የሚለው ወይንም ደግሞ ምትክ የሚለው ቃል በጣም አስፈላጊ ነው። ዝም ብሎ አይደለም በመስቀል ላይ የሞተው ጌታ፣ ዕዳን ለመክፈል ብቻ አይደለም የሞተው፣ ነገር ግን በእኛ ምትክ
ነሞተ ለምን ቢባል ምትክ ሆኖ ከመተ ምትክ የተሆነላቸው ሰዎች ምን ሊሆኑ ነው ማለት ነው እዳቸው ሲከፈል እነሱ በመትኩ ደግሞ የሚያገኙት ነገር አለ ማለት ነው ስለዚህ ልውጥዋጭ ሆነ ማለት ነው የሚገርማችሁ እግዚአብሔር ኢየሱስን ኃጢያት አድርጎ ስለኔና ስለናንተ እንዲሞት ሲሰጠው ልዋጭ ያዘጋጀው ምንድነው አሁን ልዋጩ የተደረገው በኃጢያትና በጽድቅ መካከል ነው እግዚአብሔር ፍጹም ጻድቅ ስለሆነ ኃጢያትን አይቀበልም ስለዚህ በኃጢያት ላይ ሊፈርድ ሲል ልዋጭ አድርጎ ኢየሱስ ላይ ሲፈርድበት ኢየሱስ ኃጢያት ስለሰራ አይደለም የተፈረደበት ኢየሱስ ምትክ ሆኖ ነው የሞተው በእኔ ምትክ ነው የሞተው ሃሌሉያ በአንቺ ምትክ ሆኖ ነው የሞተው ለዚህ ዕብራውያን ጸሐፊ ሲናገር በመስቀል ላይ ሆኖ ያንን ከግፈኞች የሚደርስበት መከራ ሲደርስበት ደስ ያለው መከራውን ተቀበለ ለምንድን ነው ደስ ያለው ኢየሱስ ብላችሁ ብትጠይቁ በጣም ያስደንቃችኋል ያክፍል እኔና እናንተን ያሰበ ስለነበረ ነው የሞተው እንደ ኃጢያተኛ አይደለም የሞተው ጌታ የሞተው በመትክ ነው በኃጢያተኛው መትክ ሲሞት ደስ አለው ለምን ደስታው የመጣው እሱ ላይ ስለደረሰበት ነገር ሳይሆን ሃሌሉያ እሱ ላይ ስለደረሰበት ነገር ሳይሆን እሱ ሲሞት እኛ ነፃ እንደምንወጣ ስላወቀ ሃሌሉያ ሰብስቲቱሽን እንደተካሄደ መትክ እንደ ኦ ሃሌሉያ እኔን ሳስብ ነፍሴ ሐሴት ታደርጋለች ይሲ እኔና እናንተ በስራችን በእግዚአብሔር ፊት እንዳንቀርብ ያደረገን ነገር ምንድነው ስራችንን ሁሉ ኢየሱስ በመስቀል ላይ ሲሰራው በእኔ እኔን ሪፕሬዘንት አድርጎ ነው የሞተው እኔን ሪፕሬዘንት አድርጎ ነው የኖረው የጽድቅን ኑሮ መኖር አላስፈለገውም እሱ ጻድቅ ስለሆነ ማንነቱ ስለሆነ ግን በምድር ላይ ሲኖር የጽድቅን ኑሮ አንዱ የኖረበት ወይንም ደግሞ ህግን ሁሉ የጠበቀበት ትልቅ ምክንያት ምንድን ነው እኔን ወክሎ ነው ኢየሱስ ኤቭሪ ዴይ ሲኖር እኔን ወክሎ ነው አንተን ወክሎ ነው አንቺን ወክሎ ነው በእግዚአብሔር ፊት ተቀባይነት እንድናገኝ ተቀባይነት ያለውን ህይወት በመንደር ላይ ኖረሱ ሃሌሉያ ማሬክ ላዲና ማሐሴኪያ እንከን የሌለውን ህይወት ሲኖር አባቱን ሲታዘዝ ያለ ነቀፋ ሲኖር በምክንያት ነው በፈተና ሁሉ ጸንቶ የቆመበት ምክንያት ነበረው እኔን ሪፕሬዘንት ለማድረግ ነው አንቺን ሪፕሬዘንት ለማድረግ ነው አንተ ሪፕሬዘንት ለማድረግ ነው ስለዚህ ምትክ ሆኖ ነው የሞተው ይሄን ልታስቡ ያስፈልጋል ምትኬ ነው የሞተው ኢየሱስ ይሄን ሐሳብ ነው በደንብ ኤላቦሬት አድርጌ ላሳያችሁ ምፈልገው ምትክ የሚለውን ቃል ሰብስቲቲዩሽን የሚለውን ቃል ልዋጭ የሚለውን ቃል ድሮ ኢትዮጵያ ሲዝላችሁ እንደሆነ አላቅም ልዋጭ በሚመጣበት ጊዜ ቤታችን ምንድነው የሚያደርገው ቆርቆሮ ይሰጠንና ወይንም ደግሞ የሆነ ሳህን ይሰጠንና እሱ ምን ይዞ ይሄዳል ልብስ ወይ አንድ ነገር ይዞ ይሄዳል ማለት ነው እንደዛ ነው እግዚአብሔር ያደረገው የሱን ነፍስ ጌታ የሱን ጻድቅ ጻድቁ በእኛ ምትክ ሲሞት ሃሌሉያ የሱ ጻድቅ ደግሞ በእኛ ላይ መጣ ሃሌሉያ ተለዋወጥን ማለት ነው ኃጢያ ጻድቁ ኃጢያተኛ ሳይሆን ኃጢያት ሲሆን ኃጢያተኞቹኛ ደግሞ የእግዚአብሔር ጻድቅ እንሆን ዘንድ ይላል ዋው ኢየሱስ ጌታ ነው እንደገና ደግሞ አለው ቢገባችሁ በጣም የሚያስጮህ ነገር ነው ይሄ ምንድን ነው የተደረገው እዛ መስቀል ላይ ብላችሁ ጌታ ሲጨክንና ሲፈርድበት ጌታ ደግሞ ፈቅዶ ሲሞት ያንን መከራ ሲቀበል በዛ መስቀል ላይ የተካሄደው ነገር ሽፍት ነው የተካሄደው ለውጥ ነው የተካሄደው ጻድቁ እንደ ኃጢያተኛ ሲገደል ኃጢያተኛው ደግሞ እንደ ጻድቅ ነጻ ተለቀቀ ሃሌሉያ ክብር ለእግዚአብሔር ይሁን ዛት ዋት ሃፕን ነጻነን ስንል ዛሬ በቤቱ ስናሸበችብ ስንጮ ስንዘምር ነፍሳችንን ብንሰጠው ህይወታችንን ብንሰጠው ዕውቀታችንን ብንሰጠው ገንዘባችንን ብንሰጠው የማይቆጨን የብሉይ ኪዳን ሰዎች ያላዩትን እኛ ያየነው አንድ ነገር ቢኖር ልዋጭ ሆኖልን ጌታ ኢየሱስ ሲሞት ሃሌሉያ እሱ በእኛ ምትክ ኃጢአት ሲለብስ እኛ ደግሞ በሱ ምትክ ጽድቅ ለበስን አሁን በደንብ ይገባቸዋል አነባዋለሁ እንደገና ቁጥራ እንድን ምን እንደሚል ተመልከቱ ሚያስገርም ቃል ይናገራል እኛ በእርሱ ሆነን ይላል አያችሁ በማውስ በኢየሱስ ውስጥ ሆነን እኛ በእርሱ ሆነን ምን እንድንሆን የእግዚአብሔር ጽድቅ እንሆን ዘንድ ዋ ይኸውላችሁ የሰው ጽድቅ አይደለም እኮ የሚለው የመልካም ሥራ ጽድቅ አለ የመልካም ሥራ ጽድቅ አይደለም የሚለው የራሱ የእግዚአብሔር ጽድቅ እንደሆነ ምንድነው ይሄ እግዚአብሔር ጽድቅ ሃሌሉያ
ማራ ቦልትራ ባዲያ ይሄ እግዚአብሔር ጽድቅ መሰላችሁ ኤፌሶን ምዕራፍ 1 ላይ ተገለጸው ነው በእግዚአብሔር ፊት እንከን የለሽ በሆነው እግዚአብሔር ፊት እንከን የሌለን ሆነን እንታይ ዘንድ ሃሌሉያ ነቀፋ የሌለብን እንሆን ዘንድ እድፍ የሌለብ ኢየሱስ ጌታ ነው እድፍ የሌለብን ሆነን እንታይ ዘንድ ፒውር ሆነን እንድንቀርብ ያለ ክስ እንድንቀርብ ያለ ፍርሃት እንድንቀርብ ያለ ጭንቀት እንድንቀርብ በፊቱ አይናቻችንን ጨፈን ስናደርግ ወገኖቼ በጊልት ተይዘን ሳይሆን በጽድቅ ተሞልተን በራሳችን ጽድቅ አይደለም ነገር ግን በኢየሱስ ጽድቅ እንዴት አገኘ ነው ተለዋውጠን ሃሌሉያ ተለዋወጥን እኛና ኢየሱስ ተለዋወጥን እሱ የኔን ኃጢአት ለብሷል ብለን ካመንን አንድ ነገር ማመን አለብን እኛ ደግሞ የሱን ጽድቅ ለብሰናል ሃሌሉያ ስለዚህ ነው ወገኖቼ እኔ ሆሊ ጊዜ በየጠዋቱ ሰይጣን ሊከሰኝ በመጣ ቁጥር አንድ ነገር ነው ምለው አይ አም ዘ ራይቸስነስ ኦፍ ጋድ ሃሌሉያ የእግዚአብሔር ጽድቅ ነኝ ነው ምለው ስራዬ አይደለም በእግዚአብሔር ፊት የሚያቀርበኝ ያደረኩት መልካም ነገር አይደለም በእግዚአብሔር ፊት የሚያቀርበኝ አደርጋለሁ ብዬ ምመኘውም ነገር አይደለም ንስሐ ስለገባሁም አይደለም አንድ ዜን ሳበ ገባው ጊዜ ጌታን ሲቀበል ኃጢያቴን በክርስቶስ ላይ እግዚአብሔር ስላደረገ እሱ ኃጢያት ያልሰራ ኃጢያት መሆን ከቻለ አድምጡኝ ኃጢያት ያልሰራው ቅዱሱ እግዚአብሔር ቅዱሱ እግዚአብሔር ልጅ ኃጢያት የመሆን አቅም መንፈስ ቅዱስ ከሰጠው ይሄ እኮ በጣም ማይንድ ብሎይንግ ነው ወገኖቼ ሰው ሊያስበው የማይችል ነው እንዴት ጻድቁ እግዚአብሔር እንከን የለሽው እግዚአብሔር ከዘላለም ዘመናት በፊት የነበረ ከዘመናት በፊት ዘላለም የነበረ በጽድቅ የኖረ ኃጢአትን ፈጽሞ የሚጠላ እግዚአብሔር እሱ ስለ ሰው ልጆች የሰው ልጆችን ኃጢአት ኮምፕሊትሊ መሸከም ከቻለና እግዚአብሔር ኃጢአት ነው ብሎ እሱ ላይ ከፈረደበት የኛንማ ወደዛ መውሰድ ቀላል ነው ጻድቁ ኃጢያት ከለበሰ ጻድቁ ኃጢያት ነው ከተባለ እኔና እናንተን ደግሞ ጻድቅ ብሎ መጥራት ለእግዚአብሔር ቀላል ነበር ስለዚህ ሐዋርያው ጳውሎስ አስገራሚ ነገር ይነግረናል ምን አለ ሃሌሉያ ክብር ለእግዚአብሔር ይሁን እኛ ተመልከቱ እኛ ይላል እኛን ነው የሚያወራው ሰው ነው የሚያወራው በእርሱ ሆነን በማን በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ሊያረገን አይደለም እንሆን ዘንድ ምን አለ ኃጢአት ያላወቀውን እሱን በጣም እኮ የሚገርም ነገር ነው ስለኛ ይላል ታያላችሁ ሰብስቲቱት ስለኛ እኮ ነው ስለኛ እስቲ ስለኔ በሉ አንድ ጊዜ በእያላችሁ ስለኔ ይሄ እኮ የመዳን ቁልፉ ሐሳብ ዛ ላይ ነው ያለው ብዙ ሰዎች ጌታ ኢየሱስ እንደሞተ ያውቃሉ ጌታ ኢየሱስ እንደሞተም ያምናሉ ግን እምነታቸው ፍጹም ማያረገው ምንድነው ስለ እኔ ብለው ስለማይቀበሉት እሺ በብዙ ሃይማኖቶች ውስጥ ያሉ ሰዎች እኮ ስለ ኢየሱስ ያውቃሉ ምንድነው ዲፈረንሱ ለምን አልዳኑም ብላችሁ አንደኛ ብትጠይቁት ያን ለውጥ ስላልተቀ ለኔ ነው የሞተው ሲል ነው ሰው መዳን የሚጀምረው ይሄንን በኋላ እናነሳዋለን ስለ እኛ ምን አደረገው ይላል ኃጢያት አደረገው ብሎ ይናገራል ቃሉ የንግድ ቃል ነው እዚህ ቦታ ላይ የሚጠቀመው ሐዋርያው ጳውሎስ ልዋጭ የሚለውን የቢዝነስ ትራንዛክሽን ነው የሚያወራው እንደዛ አይነት ሐሳብ ነው ያለው ልዋጭ ነው የተደረገው ሰብስቲቱት ነው የተደረገው አሁን ገበያ ቦታ ትሄዳላችሁ ገበያ ቦታ በመንሄድበት ጊዜ ለምሳሌ ይሄን ኮት የገዛውበት ቦታ አለ ይሄን ኮት አይቼ ምን አረኩት ወደድኩት ስወደው ምንድነው ያረኩት ገንዘቤን ሰጠው አይደል እንዴ ገንዘቤን ሰጠው ምን ማለት ነው ይሄንን ኮት የራሴ ለማድረግ ነው ስለዚህ ገንዘቤን ሰጥቼ ልክ ይሄን ኮት ገንዘብ ሰጥቼ ቲኬቱን ቆርጦ ከዛ ሱቅ ሰወጣ ሊትራሊ ይሄ ኮት የማን ሆነ የኔ ሆነ ማለት ነው እኮ የባለ ሱቁ ነበረ ግን ልዋጭ ተደረገ ልዋጩ ምንድነው ገንዘብ ሰጥቼ ምን ይጆጣውኝ ኮት ይጆጣውኝ ልብስ ይጆጣውኝ ልክ እንደዛው እግዚአብሔር በኔና በእናንተ መካከለ ልዋጭ ነው ያደረገው ኢየሱስን ሲሰጠን ለዓለም ኃጢያት እንዲሸከም ሲሰጠው ልዋጩ ምን ነበር ልዋጩ የዓለምን ርካሽ የሆነን ነገር ምናምንቴ የሆነውን ነገር ደካማ የሆነውን ነገር ኃጢያተኛ የሆነውን ነገር እግዚአብሔር በክርስቶስ ደም ከፈለና ኃጢያተኛውን ጻድቅ አድርጎ ወሰደው አሁን ደህንነት ማለት ምን ማለት ነው ደህንነት ማለት እግዚአብሔር ክርስቶስን ሰጥቶ ክርስቶስን ጻድቁን ኃጢያት አድርጎ ለኔ ጽድቅ ሲሰጠኝ ትራንዛክሽኑ ተካይዷል ማለት ነው ስለዚህ የሰጠው ጽድቅ
ለኃጢአተኛው በቂ ሆኖ እግዚአብሔርን ካረካ የተሰጠው የኃጢአት ዋጋ እግዚአብሔርን ስላረካው ልክ አሁን የሚመጥን ዋጋ ሰጣችሁ ለዚህ ኮት የሚመጥን ዋጋ ሰጥቼ ይዤ እንደወጣው ለኃጢአት የሚመጥን ዋጋ ከፈለና እግዚአብሔር ኃጢአተኛውን ምን አለበሰው ጽድቅ አለበሰውና አሁን ሲያየው ምን አለ በፍጹም ኃጢአት ሊለው አልቻለም እግዚአብሔር ምንድነው ያለው ጻድቅ አለው ይላል ሃሌሉያ ስለዚህ ነው እግዚአብሔር ይሄን ኮት ስገዛና ስወጣ የኔ ነው እንዳልኩት እግዚአብሔር የኔ ናቸው አሁን የሚለብሱት የኔን ጽድቅ ነው አለ እግዚአብሔር እንዴት ኳስ ድናቂ ነገር መሰላችሁ እንዴት እኮ ውብ ነገር መሰላችሁ መዳን ማለት እኮ ቸርች መጥቶ መዝሙር መዘመር የሚመስለው ብዙ ሰው አለ መዳን ማለት እኮ ቸርች መጥቶ ቃል ሰምቶ መሄድ የሚመስለው ሰው አለ መዳን ማለት እኮ ለአንዳንድ ሰው ቸርች መጥቶ የሆነ አስራቱን ሰጥቶ መሄድበት ወይንም ደግሞ ሰው ካተላ ሰላም ተባብሎ በቃ እንደነሽ ተባብሎ መሄድ የሚመስለው ኖ መዳን ማለት ኦ ሃሌሉያ መዳን ማለት የማይገባው ኃጢአተኛ የሆነ ሰው ርካሽ የሆነ ሰው አይደለም በእግዚአብሔር ፊት በራሱ ፊት መቆም የማይችል በክስ የተሞላውን ሰው ያለ ክስ እንዲኖር በፍጹም የእግዚአብሔር ጽድቅ ተሞልቶ ሊያውም በሰው ፊት ሳይሆን በጻድቁ እግዚአብሔር ፊት መቆም የሚችልበት ነጻነት ማግኘት ማለት ነው። ሃሌሉያ እስቲ አሜን በሉ ባካችሁ እዚህ ያላችሁ። ይሄ አስደናቂ ስራ ነው። ሃሌሉያ ለዚህ ነው ስለ መስቀሉ ምን ዘምረው ለዚህ ነው ስለ መዳናችን ሐሴት ምናረገው ከገንዘብ ከመኪና ከተሰጠን ስጦታ ሁሉ የሚበልጥ ስጦታ የእግዚአብሔር ጽድቅ ተሰጥቶናል። ሃሌሉያ የእግዚአብሔር ልጆች የመሆን መብት እግዚአብሔር ተሰጥቶናል። ዮሐንስ ተደንቆ ያለው ምንድነው እግዚአብሔር አብ እንዴት ያለውን ፍቅር እንደሰጠን ይውላል ለምን ጉዳይ ልጆቹ እንሆን ዘንድ የእግዚአብሔር ልጆች ተብለን እንጠራ ዘንድ አለ። መጠራቱ ራሱ ክብር ሆነ። ምን ሰጠንል አብ እንዴት ያለውን ፍቅር እንደሰጠን ይውላል። የሚገርማችሁ ነገር ልንገራችሁ ኤን ኮቴን ሲገዛ አንድ ነገር ነው ማስበው ይመጥነዋል ወይ ነው አይደል ለሰጠሁት ዋጋ ይሄ ኮት ይገባዋል ወይ ይላል አስቤ ነው። ይሄን ኮት 1 ሚሊዮን ብር ቢሉኝ አጠገቡም አልደርስም። ማልደርሰው ገንዘብ ስላለኝና ስለሌለኝ ብቻ ሳይሆን ማልደርሰው ይሄ ኮት ወርዛ አረግም ለአንድ ሚሊዮን ብር የሚገባው አይደለም ብዬ በ300 ብር የሚገዛን ኮት በ1 ሚሊዮን ብር አትገዙትም በፍጹም አትገዙትም አጠገቡም አደርሱም። እግዚአብሔር ግን ያደረገው ሃሌሉያ ምንም ወርዝ ማረግ ነገር እኮ ነው ያየው እግዚአብሔር። ምንም ጥቅም የሌለው ኖረ አልኖረ ተቀመጠ አልተቀመጠ ተነሳ አልተነሳ ምንም ወርዝ ለማረግ ነገር እግዚአብሔር የከፈለው ዋጋ ፕራይስለስ የሆነውን ሃሌሉያ መጠን የሌለውን የክርስቶስን ደም ዋጋ ብሎ ከፈለና ሃሌሉያ የማይገባውን እኔና እናንተን አድኖ ያንን የጽድቅ ልብስ አልብሶ ልጆቼ ናችሁ አለን እግዚአብሔር። ይሄ ታዲያ ሪሜል ካስደንቅም እንዴ ያ አትሊስት ይገባኝ ነበር እንዳንል እንኳን እግዚአብሔር የዋጋ የከፈለው ለኃጢአተኞች ነው ይላል ሮሜ 5 ላይ ለሞት ነው ገና ኃጢአተኞች ሳለን ይላል ገና ሙታን ሳለን ይላል ለራሳችን እንኳን ቀርቶ ለሌላው ቀርቶ ለራሳችን ምንም ማንጠቅም በነበርንበት ጊዜ እግዚአብሔር ከታላቅ ፍቅሩ የተነሳ ሃሌሉያ ከታላቅ ምህረቱ የተነሳ ሁልጊዜ በእግዚአብሔር ፊት አንብል እንደሆን ራሴን ማስተዳደርበት መመሪያዬ ከየት እንዳነሳኝ ማን እንደነበርኩ ማን እንደሆንኩ ሳውቅ በማንም ላይ ጣቴን እንዳልጠቆም ሁልጊዜ ያስጠነቅቀኛል። ሁልጊዜ ያስጠነቅ አይደለም በሌላው ላይ በራሴ ላይ ጣቴን እንዳልጠቆም ምክንያቱም እኔ ከዚህ በኋላ የኔ አይደለሁኝ የማን ነኝ የሱ ነኝ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። ስለዚህ የኔ አይደል አሁን የትኛውም ሰው ቢመጣ እዚህ ያላችሁትም ሁላችሁ በየቤቱም ያላችሁ ይሄንን ኮት ከላይ ላይ ልታወልቁት አትችሉም። ለምን ማናችሁም ዋጋ ስላልከፈላችሁበት የኔ ስለሆነ እኔ ብቻ ነኝ መስቀልም እችል ማውረድም እችል ማልበስም እችል የኔ ስለሆነ በእኔ ላይ እናንተ ምንም ልትናገሩ አትችሉም እኔም በእናንተ ላይ ምንም ልናገር አልችልም። ለምን ሁላችንም የማንን የሱነን ለዚህ ነው መጽሐፍ ቅዱስ ጊዜው ሳይደርስ በማንም ላይ አንዳች አትናገሩ የሚለው። ለምን ምትነቅፈው ሰው ምትነቅፊው እህት ወይንም ወንድም የጌታ ስለሆነ በዋጋ የተገዛ ስለሆነ ከነድካሙ ጌታ ወዶታል እንዴት ንጻ ያወጣል ከነድካሙ ጌታ ወዶት አድኖታል። ጌታ ጻድቁ ከወደደውና ከተቀበለው አንተ ማንህ የምትከሰው ማንህ በራስህ ላይ ልትከስ የተፈቀደልህ አልተፈቀደልህም የራስህ እንኳን አይደለህም እኔ ማረባ ነኝ እኔ ከንቱ ነኝ ልትል አልተፈቀደልህም። ለምን አንተ በዋጋ የተገዛ የጌታ ነህ። ጌታ ትልቅ ዋጋ ከፍሎ የገዛን የሱ ነን።
ስለዚህ ይሄ በጣም መሰረታዊ የክርስትና ትምህርት ስለሆነ ወገኖቼ ስትጸልዩ በግልት እንዳትጸልዩ ህብረት ስናደርግ መሰረታችን የህብረታችን መሰረት ጌታ በደሙ የገዛን ስለሆነን የእግዚአብሔር ልጆች ስለሆነን እንጂ ማናችንም ብቃት አግኝተን በዚህ ስፍራ ላይ ጥሩ ሰዎች ስለሆነን የምንገኝ ሰዎች የለንም። እሱ በሰራው ስራ ሃሌሉያ ኃጢያተኛው ጻድቅ ሆኖ ጻድቁ ኃጢያት ሆኖ እኔና እናንተ የእግዚአብሔር ልጆች የመሆነን እድልና ፕሪቪሌጅ እግዚአብሔር ሰጠን። ይሄንን ወደ ኋላ ሄጄ ትንሽ ወደ ኋላ ሄጄ ምን እንደተደረገ ላውራላችሁ። እንደምታውቁትላችሁም በዘፍጥረት ላይ እግዚአብሔር ለሰው ልጅ የነበረው ዓላማ በጣም የሚያስገርም ዓላማ ነበር። ምድርን ሰማይን ሁሉ እግዚአብሔር የፈጠረውን ሁሉ እንዲያስተዳድር ስልጣንን ሰጥቶት በእግዚአብሔር መልክና በእግዚአብሔር አምሳል የተፈጠረ የከበረ ሰው ነበር። ሰው በክብር ነው። ይሄንን ባለፈው መጀመሪያ ሲጀምር አንስቻለሁ። ስለ እግዚአብሔር ክብር ሳነሳ የእግዚአብሔር ክብርና የእግዚአብሔር መልክና የእግዚአብሔር አምሳል የሚለውን የእግዚአብሔርን ይሄ ሻካይና የሆነውን የሚገለጠው የሚታየው ክብርና የእግዚአብሔር ባህሪ በአዳም ላይ እንደነበረ ስለዚህ ፍጥረት ሁሉ የሚገዛው ለአዳም እላው ላይ የነበረውን ክብር ያየ እንደነበረ አይተን ነበር። ሰው ኃጢያት በሰራ ጊዜ ሁሉ ኃጢያት ሰርተዋል የእግዚአብሔርም ክብር ጎሏቸዋል ሲል ያ መልክ ከዛ ሰው ስለተወሰደ ለፍጥረት ሁሉ እንዳመጸበት መሬት እንኳን ሾህና ሜከላ እንዳበቀለበት እንስሳት እንኳን በሰው ላይ እንደተነሱበት ሁሉ ነገር እንደተበላሸበት እንመለከታለን። ከእግዚአብሔር ጋር ያለው ሪሌሽንሺፕ ከሚስቱ ጋር ወይም ከሰው ጋር ያለው ሪሌሽንሺፕ እንደተበላሸ እንደገና ደግሞ ከፍጥረት ጋር የነበረው ሪሌሽንሺፕ እንደተበላሸ በደንብ አድርገን ተመልክተናል። ግን ምንድነው የሆነው? አሁን ልዋጭ የጀመረው ይሄ ዶክትሪን ኦፍ ሰብስቲቱሽን ይባላል። በዶክትሪን ኦፍ ሰብስቲቱሽን ጅማሬው ዘፍጥረት ምዕራፍ 3 ነው። ምን አደረገ እግዚአብሔር? እግዚአብሔር ኃጢያትን ከሰራ ትሞታለህ ያለው ሰው በመታለል ምክንያት ኃጢያት ሰራ። ኃጢያት ሲሰራ እግዚአብሔር የተናገረውን ቃል መፈጸም ነበረበት። ልብ በሉ እዚህ ላይ ምን ነበር እግዚአብሔር ያለው? ሞትን ትሞታለህ ነው ያለው። ግን ሰው የሰራውን ኃጢያት የሰራው ታሎ ስለሆነ እግዚአብሔር ሲያየው በመታለል የሰራውን ኃጢያት አየና ሰውን ምን አለው? ይቅር ብያለሁ አለው። እግዚአብሔር ይቅር ብያለሁ ሲለው ምንድን ያደረገው? ልዋጭ አዘጋጀለት። ጻድቅ ስለሆነ እግዚአብሔር ተመልከቱ፣ ጽድቁን ሊያሳይ ሲል እግዚአብሔር ምን አደረገ? ሰው ራቁቱ የሆነበትን ነገር በቅጠል ገድሞ በራሱ ጽድቅ በእግዚአብሔር ፊት ሊቆም ስላልቻለ ፈርቶ ተንቀጥቅጦ ስለነበረ ይቅር እንደተባለ ምልክት እንዲሆን እግዚአብሔር ምን አዘጋጀ ይላል መጽሐፍ ቅዱስ? አንድ በግ አዘጋጀ። በግ ይመስለኛል እግዚአብሔር ያረደው። ምክንያቱም ኢየሱስ የእግዚአብሔር በግ ተብሎ የተጠራው እሱ ይመስለኛል። ዘፍጥረት ምዕራፍ 3 ላይ በምሳሌነት በበግ የታረደው። ምክንያቱም አብርሃምም ደግሞ ይስሐቅ ሊያርድ በወጣ ጊዜ የተዘጋጀው ሌላ ነገር አልነበረ። ምን ነበር የተዘጋጀው? በዕፀ ሳቤቅ የተያዘ በግ ነበር የተያዘው። ስለዚህ ይመስለኛል እንዲሁ ሳስበው፣ በእርግጥ በትክክል ብላክ ኤንድ ዋይት ሆኖ ባይጻፍም፣ ግን እግዚአብሔር አንድ በግ ወሰደ። ምን ማለት ነው? ሰው ለሰራው ኃጢአት የግዴታ ዋጋ መከፈል ነበረበት። ልብ ብላችሁ ስሙኝ ባካችሁ፣ ዋጋው መከፈል ነበረበት። እግዚአብሔር ዋጋ ሲከፍል የሰውን ኃጢአት ባልሰራ የእንስሳ ደም ላይ አደረገውና እንስሳን ገሎ በእንስሳ ደም ሰውን ምን አደረገው? ከእግዚአብሔር ጋር እግዚአብሔር የተናገረውን የሞት አዋጅ በሰው ላይ እንዳያደርግ ይቅር እንዲለው ያንን ፍርድ በማላ አካሄደ እግዚአብሔር፣ በዛ በግ ላይ አደረገ እግዚአብሔር። አሁን ትልቁ ችግር ምንድን ነው? እግዚአብሔር በግን አርዶ ደም አፍስሶ ይቅር ማለት ቻለ። ባለፈው እንዳየ ነው ይቅር ማለት ቻለ እንጂ ተመልሶ ከእግዚአብሔር ጋር ያለውን ህብረት እንደገና ሊያረግ አልቻለም። እርቅ ማድረግ አልቻለም። ለምን? መጽሐፍ ቅዱስ በዕብራውያን ላይ እንደሚነግረን የኮርማዎችና የበጎች ደም ኃጢአትን ሊያስወግድ አይችልም ነበርና ስለሚል እግዚአብሔር ቃል። ስለዚህ እርቁ ተሰጠ፣ ግን ማነው? ይቅርታው ተደረገ፣ ግን እርቁ መደረግ አልተቻለም። ስለዚህ ሰው ከእግዚአብሔር ጋር ይታረቅ ዘንድ ምን መሆን ነበረበት? መጽሐፍ ቅዱስ እንደሚናገር ራሱ ንጹሕ የሆነው የክርስቶስ ደም መፍሰስ ነበረበት። ስለዚህ ዘፍጥረት 3 ላይ የምንመለከተው ከዘፍጥረት 3 ጀምሮ በጉ የሆነው ኢየሱስ ክርስቶስ ኃጢአትን ዕዳውን በደሙ ከፍሎ እስኪያድነን ድረስ የብሉይ ኪዳን ነዋሪዎች ወይም በብሉይ ኪዳን የነበሩት ሰዎች ሁሉ በእግዚአብሔር ይቅርታ ውስጥ ግን እርቅ ሳይኖራቸው በበግና በኮርማ ደም እየተሸፈኑ ኖሩ። የኖሩት በዛ ምክንያት ነው። ሰብስቲቱሽን አልተካሄደም በብሉይ ኪዳን። ሰብስቲቱሽን የጀመረው የት ቦታ ላይ ነው? በአዲስ ኪዳን ላይ ነው የጀመረው። ለምን ቢባል
እርቅ በጎር በበጎችና በኮርማዎች ደም ከእግዚአብሔር ጋር ማረክ ስላልተቻለ ስለዚህ እግዚአብሔር ምንድነው የሰጠው ለሙሴ ስርዓት ለሙሴ የሰጠው ስርዓት ሰው እግዚአብሔርን ማየት ከፈለገ ወደ እግዚአብሔር ወደ ድንኳን ወደ መገናኛው ድንኳን መምጣት ከፈለገ የግዴታ ምን ይዞ መምጣት አለበት በጊዜው መምጣት አለበት የግዴታ ደም መፍሰስ አለበት ምን ማለት ነው የሰው ኃጢያትና በደል የሚሸከም ሌላ ነገር ያስፈልግ ነበር ስለዚህ ሰውየው ኃጢያት እየተናዘዘ በግ ላይ ይናዘዛል ፍየል ላይ ይናዘዛል በእነሱ በበጉ ደም ፍየሉ ደግሞ ኃጢያትን ተሸክሞ ወደ ምድረ በዳ ይሄዳል በዚህ ምክንያት እግዚአብሔር የብሉይ ኪዳንን ሰዎች በይቅርታ ግን ያለ እርቃኖራቸው እርቃ አላረገም ተመልሰው ቦታቸው አልተመለሱም እኔና እናንተ ያለንን ዛሬ ጽድቅና ቅድስና አልነበራቸውም እነሱ ሊያገኙትም አይችሉም ለምን እርቅ ስላልተደረገ የኃጢያት ትክክለኛ ዋጋ ስላልተከፈለ በሚገርም መልኩ በብሉይ ኪዳን ይሄ ካለፈ በኋላ ለመጀመሪያ ጊዜ መጥምቁ ዮሐንስ ኢየሱስ ሥጋ ለብሶ በሰው መካከል ሲመጣ ለመጀመሪያ ጊዜ ሳይው ጣቱን ዘርግቶ እንደዚህ አለ ያለምን ኃጢያት የሚሸፍን ሳይሆን የሚያስወግድ የእግዚአብሔር ምን አለው በግ አለው ይላል አሁን እነተኛው በግ ተገኘ የብሉይ ኪዳን በጎች ኃጢያትን መሸፈን እንጂ ማስወገድ አይችሉም ነበር ኢየሱስ ሲመጣ ግን ያለምን ኃጢያት መሸፈን ሳይሆን ማስወገድ ቻለ ስለዚህ በመስቀል ላይ ደሙ ሲፈስ ከተሰሩት ሥራዎች መካከል አንደኛው እርቅ ስለነበረ ይሄ እርቅ ኢየሱስ ማከላው ሆኖ ሴንተር ላይ ሆኖ ሰውና እግዚአብሔርን ካስታረቀ በኋላ ለውጡ ተካሄደ ያሁን እግዚአብሔር ኢየሱስ ኃጢያት እንዲለብስ እንዳደረገው እኛን ደግሞ የእግዚአብሔር ጽድቅ እንድንሆን እግዚአብሔር ያንን ጽድቅ በሚያስገርም መልኩ አለበሰን አሁን ይሄንን ሥራ ጎላ አርገን በሁለተኛ ሐሳብ ምን መልከተ የመጀመሪያው ሐሳብ አሁን የነገርኳችሁ ነው በሁለተኛ ደረጃ ለውጡ የተደረገው በምን ነገር ላይ ነው የሚለውን ቶሎ ቶሎ ላንሳላችሁና ሶስተኛውን ሐሳብ ተናግሬ ጨርሳለሁ ምንድነው ለውጡ የተደረገው ልዋጩ ሲደረግ ሰብስቲቲዩን ሲደረግ ምንድነው በመካከለ የተሰራው ሥራ የሚለውን አንድ ሁለት ሐሳቦች ልስጣችሁና ወደሚቀጥለው ሶስተኛው ሐሳብ ይሄዳለሁ መጀመሪያ የተደረገው አሁን እንደተናገርኩት በጽድቅና በኃጢያት መካከል ለውጥ ተደረገ ክርስቶስ የኛን ኃጢያት ለበሰ እኛ የክርስቶስን ጽድቅ ለበስን ይሄ በጣም በጣም አስገራሚ ቃል ነው በተለይ መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 53 ላይ እንደሚናገር ቁጥር 4 እና 6 ላይ አንድ ጊዜ ሄደን ብናነበው እሱን ክፍል ደስ ይለኛል በጣም የታወቀ ክፍል ነው ብዙ ጊዜ ጌታ አራት ላይ በተለያዩ ቦታዎች ላይ በጣም የሚነገር የሚሰበክ የሚዘመርለት ጥቅስ ነው አስፈላጊ ጥቅስ ነው ግን ብናነበው ደግሞ የማይሰለች ጥቅስ ነው ከዛ ውስጥ ቁጥር 4 እና 6 ከቁጥር 4 5 6 ያለውን ሐሳብ አነብና ሶስት ነገሮች ነግሬያችሁ ወደሚቀጥለው ሐሳብ ይሄዳለሁ ቁጥር 4 ላይ ምንድነው የሚለው በእውነት ደዌያችንን ተቀበለ ህመማችንንም ተሸክሟል ተመልከቱ ምን ያሳያችኋል ተቀበለ ሲል ምን እንደም ያሳያችሁ ለውጥ እኮ ነው የሚያሳያችሁ እሱ የኛን ምን አደረገ ተቀበለና ምን አደረገው ይላል ተሸከመው ይላል ማይንዲ ወገኖቼ ከዚህ በኋላ ምናገረው በጣም አስፈልጊ ነገር አለ ጌታ ምን አርጎታል ተቀብሎታል ከዛስ ምን አርጎታል ተሸክሞታል ነው የሚነግረን ይሄን ክፍል ተሸክሞታል ከዛ በኋላ ይላል እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ ቆጠር ነው እንደተቸገረም ቆጠር ነው ይልና እርሱ ግን ይላል ቁጥር 5 እሱ ግን ስለመተላለፋችን ስለማን ስለኔና ስለናንተ መተላለፍ ስለራሱ አይደለም ስለሌላ ፍጥረት አይደለም ስለሰማይ ስለምድሩ ስለእንስሳቱ ስለጸዋቱ አይደለም ስለኔና ስለናንተ ይሲ ሰብስቲቲዩሽን ትመለከታላችሁ እዚህ ላይ ስለመተላለፋችን ቆሰለ ስለ በደላችንም ተመልከቱ ላንጉጁን ስለ በደላችን ስለ በደል አይደለም ስለ በደላችን ስለኛ በደል this is very important ስለኛ ስለ መተላለፋችን ቆሰለ ስለ በደላችን ደቀቀ የደህንነታችንም ተቅዛዝ በእርሱ ላይ ነበረ የማን የኔና የናንተ ከዛ ምን ይላል በእርሱ ቁስል እኛ ተፈወስን ሃሌሉያ ይሲ እሱ ሲወስድ በሽታዬን ሃሌሉያ እሱ ከኔ ተቀብሎ ሲሸከመው በሽታዬን እሱ ቆሰለ ይላል የሚገርም ነገር ነው ሃሌሉያ እኔ ሁልጊዜ ለራሴ የማውጀው ይሄንን ነው ወስዶታል እኮ ጌታ የለም እኔ ጋር አለው ወስዶታል እንዴት ልሸከመው ይችላል ሁለታችንም ልንሸከመው አንችልም ምን ይሄን ወሰደው እሱ በሽታዬን ተቀበለና ምን አረገው ይላል ተሸከመው ይላል ኃጢያቴን ወሰደና ተሸከመው ይላል የሚያስገርም ነው ጌታ ወስዶታል ይላል እንደው ምሳሌ መስጠት አይቻለም እንጂ እዚህ ጋር ሰው ቢኖር ያ ሰው ያዘው እኔን ስልክ ይዞ ቢሆን
ያ ሰው ስልክን አንታ ስለው እሱ ስልኩን ይሰጠኛል አሁን የት ነው ያለው ይሄ ይሄ ስልክ እኔ ጋ ነው እዛ ሰው ይጋ አለ ወይ ሊኖር አይችልም ለምን ያ ሰውዬ ሰጥቶኛል እኔ ደግሞ ምን አድርጌዋለሁ ወስጄዋለሁ ልክ እንዲህ ማለት ነው እግዚአብሔር በክርስቶስ የሰራው ሥራ እኔና እናንተ ጋር የነበረውን ግን እግዚአብሔር ጋር ያልነበረውን ኃጢአት ምን አደረገ ወሰደው ይላል ወሰደውና ዝም ብሎ አልተወም መቀጣት ስላለበት ኃጢአት ተሸከመው ይላል ለዛ ነው እግዚአብሔር ሊቀጣ የቻለው እግዚአብሔር ኢየሱስ ላይ መፍረድ የቻለው ኢየሱስ ኃጢአትን ስለተሸከመ ነው ባይሸከም ኖሮ ፍርድ ሊያካሂድ አይችልም ነበር አይችልም ነበር ስለዚህ ይሄም ያሳየን ምንድነው እውነት ነው ኢየሱስ ኃጢአቴንም በሽታዬንም ተሸክሟል ማለት ነው ሃሌሉያ ተሸክሞታል እውነት ነው መዳን ማለት ኢየሱስ ስለወሰደው ነው በርግጥ ኃጢአተኛ እንዳንሆን ምን አደረገ ያንን ኃጢአት ኢየሱስ ወስዶ ምን አደረገው ተሸከመው ይላል ሃሌሉያ ተሸከመው ይላል ስለዚህ እሱ ሌላ ምን ወሰደ ቁስሌን ወሰደ በሽታዬን ምን አደረገ ተቀበለና ምን አደረገው ተሸከመው ይላል I don't have sickness ኃጢአት እኔ ጋር የለም በክርስቶስ ስናምን ምንድነው የሆነው ወስዶታል ነው ማምነው በቃ ያ ነው እኮ ልዩነቱ በሚያምኑትና በማያምኑት መካከለ ያለው ልዩነት እነሱ እንደተወሰደ አለማመናቸው ነው እኛ ደግሞ እንደተወሰደ ማመናችን ልዩነት አመጣ ስናምነው አሳያቸዋለሁ እሱን ስናምነው እግዚአብሔር ክርስቶስ የሰራውን ሥራ እንደኔ ሥራ አድርጎ ተቆጠረልኝ ያ ነው ደህንነት የሚባለው ወሰደው ወሰደው እድሜ ልኬን አምኜ መኖርን ፈልገው ይሄን ነው ኃጢአቴን ወስዶታል በሽታዬን ወስዶታል በኋላ እንደምን እርግማኔን ወስዶታል በኔና በእናንተ ላይ እርግማን አይሰራም ከዚህ በኋላ ሞዋርትና መተት በኔና በእናንተ ላይ አይሰራም ለምን ጌታ ኢየሱስ ምን ስላደረገው ስለወሰደው የወሰደው ለራሱ አይደለም ስለ እኔ ነው የወሰደው በእኔ ላይ እንዳይሰለጥን ነው የወሰደው በእኔ ላይ እንዳይሰራብኝ ስለዚህ እግዚአብሔር ሲያየኝ ኃጢአተኛ ነኝ ጌታው ይቅር በለኝ ሲል እግዚአብሔር ወረድት ነው የት አለ ነው የሚለው የለም አቆም እግዚአብሔር አንዳንድ ንስሐችን ልክ አይደለም ንስሐ ማለት የብዙ ሰው ችግር ልንገራችሁ ሰው ንስሐ ሲገባ በአዲስ ኪዳን ንስሐ የምንገባው ከኃጢአተኝነት ወደ ጻድቅ ለመምጣት አይደለም ንስሐ የምገባው ንስሐ የምገባው አንድ ነገር ለማድረግ ነው መንገዴ ተበላሽቶ ከሆነ ወደ ሰሜን መሄድ ሲገባኝ ወደ ደቡብ ከሄድኩኝ ምን አረጋለሁ ንስሐ የምገባው ኦ ይሄ መንገድ ወደ እግዚአብሔር አይደል ስለዚህ ምን አረጋለሁ እመለሳለሁ እንጂ ማንነት የሚፈጥር ንስሐ ለአዲስ ኪዳን አልተሰጠም የብሉይ ኪዳን ልክ ነው የአዲስ ኪዳን ግን እግዚአብሔር ጻድቅ እንዲያደርገኝ ንስሐ አልገባም ኦሬዲ እግዚአብሔር በክርስቶስ ጻድቅ አድርጎኛል ስለዚህ ነው መጽሐፍ ቅዱስ ሲናገር የሚዋሽ ይላል ወደ ሮንግ መንገድ ሄደ ከዚህ በኋላ ምን ያርክ አይዋሽ ይላል ስለዚህ ንስሐ ማለት ግዴታው ይባክ ይቀርበ ሁለተኛ አላረጋም ማለት ይሄን ውዛዜ ነው ንስሐ አይደለም ንስሐ ማለት ምን ማለት ነው ንስሐ ማለት የሚዋሽ ከዚህ በኋላ ምን ያርግ ነው አይዋሽ አቅጣጫውን ይለውጥ ማለት ነው እውነተኛ ንስሐ ያዲስ ኪዳን ንስሐ ይሄ ነው ሌባ ከነበረ ሲሰውዬ ምን ያርግ ነው የሚለው መጽሐፍ ቅዱስ ሌባ ከነበረ እንደውም ምን ያርግ ከዚህ በኋላ እየሰራ ምን ያርግ ይስጥ ይለግስ ይላል ያዲስ ኪዳን ንስሐ ይሄ ነው ወገኖቼ ዛሬ በብዙ አብያተ ክርስቲያናት የምመለከተው ችግር ይሄ ነው ብዙ ለቅሶ አለ ብዙ ጩኸት አለ ግን ብዙ ንስሐ የለም ኑዛዜያችን ንስሐችን አይደለም ንስሐ ያዲስ ኪዳን የእውነተኛ ክርስቲያን ንስሐ አቅጣጫ መቀየር ነው ከእቴ ጋር ተጣልቼ ከሆነ የኔ ንስሐ ምንድነው መሆን ያለበት እግዚአብሔር ወይ በቃ እኔ እንደው አቅቶኛል እኔ እባክን እባክን ይቅር በለኝ ብዬ ብጮህ ይሄ ንስሐ አይደለም ያዲስ ኪዳን ንስሐ ከበደልኳት ምንድነው ማረገው በቀጥታ ሄጄ ሜሪ በድዬሻለሁ ይቅርታ አድርጊ this is my repentance አለቀ it's finished እግዚአብሔር አያውቀውም ያንን ድንቅ ነው ደህንነት ድንቅ ነው የከበረ ሥራ ነው እግዚአብሔር በመስቀል ላይ ሠራው ወስዶልናል የድሮ ሰው የለም አናውቀው ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ማንንም በክርስቶስ ቢሆን ምንድነው ይላል የሚቀጥለው ሳምንት ሱን ማነሳው ጊዜ ከበቃኝ ማንንም በክርስቶስ ቢሆን ምንድነው ይላል አዲስ ፍጥረት ነው ይልና አንድ አስገራሚ ነገር እነሆ የድሮ ነገር ያለፈው ነገር በሙሉ ምን ሆነዋል አልፏል ይላል አልፏል ኖ ሞር ኃጢአተኛ አይደለም ከዚህ በኋላ ኃጢአተኛ አይደለም ወንድሜ በክርስቶስ ካመን ኃጢአተኛ አይደለም ኃጢአት አሰራም አይደለም ኃጢአት ስትሰራ ንስሐ ትገባለ ይውላችሁ ኃጢአተኛ መሆንና ኃጢአትን መስራት ይለያያል በጣም ይለያያል ኃጢአተኛ የሆኑ ሰዎች መልካም ነገር እንደሚያደርጉ የጸደቁ ሰዎችም በዚህ ስጋው ስላለን የማይሆን ነገር ሊያደርጉ ይችላሉ ግን ላይፍ ስታይላቸው አይደለም እሱ ላይፍ ስታይላቸው አይደለም በውሃ አካባቢ ሲሄድ ልወድቅ ይችላል ልብሴን ውሃው
ሊያቆሽሸው ይችላል ጭቃ ሊነካው ይችላል ይሄ ማለት እኔ ረክሻለሁ ማለት ነው እንዴ ኖ አረከስኩኝም ምንድነው ማረገው በቀጥታ እጄ ቤቴ ምን አረጋዋለሁ ልብሴን አውልቄ አጥበዋለሁ ከዛ በኋላ መልበስ አልችልም ይሄን ልብስ እንለብሳለንኩ እንለብሳለን ያዲስ ኪዳን ንስሐ አቅጣጫ መቀየር ነው ማንነትን መቀየር አይደለም በክርስቶስ አንድ ጊዜ በክርስቶስ አንድ ጊዜ ለዘላለም ሊሻርብ የማይቻሉ መልኩ እኔና እናንተ የእግዚአብሔር ጽድቅ የእግዚአብሔር ልጆች ሆነናል ፒሪድ አይ ካንት ኢማጂን ባለፈው ነግሬያቸዋለሁ የወለድኩት ልጄ ባጠፋ ቁጥር ሁለተኛ ልጅ አይደለም ብለው ይሄ የማይታሰብ ነገር ነው አይ ዶንት ቲንክ ዳት ዌይ እንዴት ማንም ወላጅ እንደዚህ አስብም ወላጅ የሚፈልገው ምንድነው ከሚያደርገው ነገር እንዲታረም ነው እንጂ ከልጅነቱ እንዲታረም አይደለም የወለዳችሁት ልጅ ባጠፋ 30 ጊዜ ቢያጠፋ ምንድነው የምታረጉት ስላጠፋው ጥፋት ነው የምነግሩት እንጂ አንተ ይሄን ካረክ ሁለተኛ ልጅ አይደለም አትሉትም እግዚአብሔርም እንደዛ ነው ይልቁን እግዚአብሔር ይቺን ነገር ከሰላደረክ ጸሎትን አልሰማም አይልም እግዚአብሔር በብሉይ ኪዳን yes በእናንተና በኃጢያታችሁ በእናንተና በእግዚአብሔር መካከለ ኃጢያታችሁ ምን ሆኖ ቆሞ ነበር ግርግዳ ሆነል በአዲስ ኪዳን ግርግዳው ተንዷል Don't think that way ወገኖቼ ብዙ ሰው በግልት ነው የሚጸልየው ለዚህ ነው ራሱ ስለሚያቅተው ይሄ ኃጢያት ላው ላይ ሁልጊዜ ስለሚሰማው ማጸለይ የሚወደው ለዛ ነው ነው ማጸለይ አስፈልግም አንተ ራስህ እግዚአብሔር ልጅ ነህ እንዴት አድርጌ እንደማብራራው አላቅም ወገኖቼ በጣም ከልጆች የምትማሩት በጣም ከወላጅና ልጅ የምትማሩት ብዙ ነገር አለ ነርቭ የሚነካ ጊዜ ብዙ ጊዜ ደጋግሞ በቀን 10 ጊዜ ሊያጠፉ ይችላሉ ሰዎች ልጆች በቀን 10 ጊዜም ቢያጠፉ አንድ ቀንም ይሄ ልጅ ልጄ ባለው ነው ቢያስብ ያላቅም አንድ ቀንም እንደው ሞር የሚያጠፋውን ልጅ ሞር ትቀርቡታላችሁ ይሄ ልጅ የሆነ ነገር መስተካከል አለበት ነው ፍቅራችሁ ይጨምራል እንጂ አትርቁትም ከሌሎቹ ልጆች ይልቅ እንደውም ቀርባችሁ የምታስተካክሉት እሱን ነው እርዳታም ያስፈልገው እሱ ስለሆነ እንጂ ወላጅ ልጁ ላይ ተነስተ ልጅ አይደለም ሊለው አይችልም እግዚአብሔር በክርስቶስ ሲያድነን ልጆቹን ያረገነው ወገኖቼ ለዋጩ ተካሂዷል እሱ ስለኔ ኃጢያት ሲሆን የእግዚአብሔርን ጽድቅ ወስጃለሁ ላይወስድብኝ ለዘላለም ተቀብያለሁ ሃሌሉያ በእግዚአብሔር ልጅነቴ ላይ ድርድር የለውም እግዚአብሔር ለምን ያስከፈለው ውድ ዋጋ ነው ለኔና ለእናንተ አይገባንም for eternity ያጠናን እየተደነቀን ምን ኖርበት እግዚአብሔርን ግሎሪና ክብር በሰማይ ስንሄድ ስናየው እንዴት ይሄ ክብር የሆነ አምላክ ከዚህ ኃጢያተኛ ሰው ጋራ ፍቅር ያዘው የማይገባን ለዘላለም ያደነቀን ምን ዘምረው ዝማሬ ይሄ ነው አይገባም ወገኖቼ አይገባም አንድ በጣም ሀብታም ሰው ቤት እንደ ሞገስ አግኝታችሁ በየቀኑ ቤቴ ግባ ቢላችሁ ወይንም ደግሞ ዋይት ሃውስ የመግባት እድል በየቀኑ ብታገኙ በጣም ትደነቃላችሁ ምክንያቱም ብዙ ማስገባችሁ ነገር እንዳለ ስለምታውቁ ጌታ ፊትማ እንዴት ወገኖች ዶንት ሊቭ ወገኖች በጊልት አትኑሩ ጊልት የእግዚአብሔር ስናጠፋ መንፈስ ቅዱስ ይሄ ኮ ኔቸር አይደለም ትችላለ ተነስ ነው የሚለኝ እንጂ አንተ ትናንት ይቅራልኩ ሁለተኛ እኔ አገልግሎትንም አልባርክም ጸሎትንም አልሰማም እንደውም ልጆች በቃ ማይረቡ ይሆናሉ እንዲህ አርጎ የሚያስፈራራ አምላክ የለንም ወገኖች የለንም ኃጢያትን ያደፋፈርኩ አይደለም ጽድቅን እንድንኖር ምክንያታችን እየነገርኳችሁ እንጂ እንደ ጻድቅ ምኖረው ጻድቅ መሆኔን ሳስብ ብቻ ነው ለምንድነው ብዙ ሰዎች በብዙ ነገር ላቀም የሚያጣቸው ማንነታቸውን በክርስቶስ ያገኙትን ማንነታቸውን ስለማያውቁ ነው ማንነታችሁን ስታውቁ ወገኖቼ ማንነትን መኖር በጣም ቀላል ነገር ነው ስለዚህ ሰብስቲቲዩሽኑ ስለ ኃጢያቴ ጽድቅ ተሰጠኝ እሱ የኔን ኃጢያት ወሰደ እሱ በመስቀል ላይ እርግማን ሆኖ በእኔ እርግማን ላይ ገብቶ እሱ ደግሞ ነጻነትን ሰጠኝ ላልረገም ከዚህ በኋላ እሱ በመስቀል ላይ ቁስል ሆኖ እኔን ምን አደረገኝ ፈጽሞ በሽታ እንዳያገኘኝ ፈወሰኝ ነው የሚለው መጽሐፍ ቅዱስ በሽታ መጥቶ በሬን ሲያንኳኳ የለህም ነው ማለት ያለብኝ መጽሐፍ ቅዱሳዊ ትምህርት ይሄ ነው ወገኖቼ መጥቶ ያንኳኳል ጉንፋን ይመጣል ካንሰር ይመጣል የተለያየ ነገር ይመጣል ለትንሽ ጊዜ ሊያስተኛ ይችላል ያንኳኳ ነው ግን አንተ እምነት ምንድን የለህም ብሎ መካድ ለምን ወስዶት አላ ጌታ ሃሌሉያ ለዚህ ነው ሁሌ ነግራቸዋለሁ አይ ሊቭ ሄልዚ ኤንድ አይ ዳይ ሄልዚ ብዬ ነው ኮንፌስ ማረገው ምን ይጎዳኛል ይህንን አስቤ ብኖር ምን ይጎዳኛል አንድ ቀን እንደው ያመኝ እንደሆነ ብሎ ከመኖር እኔ ጋር አይደርስም ብሎ ማለት በክርስቶስ መታመን አይሻልም ወይ ቢያምስ ይላሉ ሰዎች ሁኬርስ ከመጣ በመጣበት ይሄዳል ይሄ የደህንነት ምስጢር ሲገባን በወልድ እየሆንን ነው የምንመጣው
ድፍረት ያገኘን ነው ምን መጣ ሃሌሉያ አሜን በልስቲ ባካችሁ ክብር ለእግዚአብሔር ይሁን መዳን እንዴት ድንቅ ነገር ነው ስለዚህ ለውጥ ተደርጓል ይሄንን ያመን ነው ጌታን سنቀበል ይሄንን ያመንኩት አም ኖ ሞር ሲነር ኃጢያተኛ አይደለሁኝም ጻድቅ ሰው ነኝ ክርስቶስ ቁስሌን ወስዶልኛል ስለዚህ የኔን ፔን ስከወሰደ እኔ በፔን እንድኖር የእግዚአብሔር ፈቃድ አይደለም ይሄንን ልብ ብለን በህይወታችን ላይ ኤክሰርሳይዝ ልናረጋው ይገባናል በሶስተኛ ደረጃ ላይ በሁለተኛ ይቅርታ በሁለተኛ ደረጃ ላይ እሱ ተረግሞኛን ብሩካን ሲያደርገን መጽሐፍ ቅዱስ የሚናገረውን አንድ ጥቅስ ላሳያችሁና ወደ ሶስተኛው ሐሳብ ይሄዳለሁ አንደኛ ጴጥሮስ ምዕራፍ 3 ላይ ሂዱ ከቻላችሁ አንደኛ ጴጥሮስ ምዕራፍ 3 ይቅርታ ምዕራፍ 2 ቁጥር 24 ምን ይላል ለኃጢአት ሞተን ለጽድቅ እንድንኖር ተመልከቱም እንደሚል ለምንድን ነው ሰብስቲቱሽን የተካሄደው ለሚለው ጥያቄ መልስ ነው የሚሰጠው ልዋጩ ለምንድን ነው ያስፈልገው ሰብስቲቱሽኑ ለምንድን ነው ያስፈልገው ለሚለው ጥያቄ እኛ ለኃጢአት ሞተን ለምን ለጽድቅ እንድንኖር እሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ከዛ በመገረፉ ቁስል ተፈወሳችሁ ይላል amazing የሚገርም ቃል ነው የሚናገረው ይሲ ጽድቅን የምኖረው እግዚአብሔርን ለማስደሰት አይደለም ምክንያቱም ጽድቅ ሰርቼ ላስደስተው ስለማልችል በመወክርም እንኳን ጽድቄ የመርገም ጨርቅ ስለሆነ ነገር ግን የእግዚአብሔር ጽድቅ የኔ ስለሆነ ሃሌሉያ በዛምነት ላይ ተመስርቼ ምን አረጋለሁ ማለት ነው የጽድቅን ህይወት ኖራለሁ ስለዚህ ምን ይለናል እዚህ ቦታ ላይ ጴጥሮስ ለኃጢአት ሞተን ለጽድቅ እንድንኖር ለዚህ ነው ይሄ አይነት ትምህርት አንዳንዴ ሰዎች ወደ ጠማማ ነገር ይወስዱታል ኦኬ ምንም አትሆንም ከዚህ በኋላ ስለዚህ እግዚአብሔር ልጅ አርጓል እንደፈለክ ኑር ማለት ነው ይላሉ ኖ የዳን ነው እግዚአብሔር ጽድቁን የሰጠን ምን እንድናረግ ነው ለኃጢአት ምን እንድንሆን እንድንሞት ሞት ማለት መለየት ማለት ነው ታዲያስ ምን እንድናረግ ለጽድቅ እንድንኖር ሃሌሉያ እንደ ጻድቅ ሰው እንድኖር ነው ጌታ ከኃጢአት ያዳነኝ እንጂ ኦ አድኖኛልና ስለዚህ እንደ ልብ ኃጢአት ልስራ እንድንል አይደለም አይደለም የእግዚአብሔር አጀንዳ ዓላማው እሱ አይደለም ነጻነታችን ለስጋ ምክንያት ሊሰጥ አይገባም መጽሐፍ ቅዱሳዊ ትምህርት ይሄ ነው ወገኖቼ ለኃጢአት እንድንሞት እንድንለይ ከኃጢአት በሰራ ኃጢአት ተለይቻለሁ እኔ ጻድቅ ነኝ ብዬ ንስሐ ገብቼ መንገዴን አቅጣጫ ቀይሬ እሄዳለሁ ከሱ ጋራ ስደራደር አልቆይም ለምን ማንነቴ ስላልሆነ ልብሴ ሲቆሽሽ አጠብ አድርጌ እንደምለብሰው በህይወት ላይ የሚገጥሙኝን ችግሮች ምን አረጋለሁ አጠብ ያረኩ ራሴን በደሙ ምን አረጋለሁ የጽድቅን ህይወት ግን እኖራለሁ ሜንታሊቲዬ የጽድቅ ነው ይሄ righteous consciousness ይባላል የጽድቅ ሜንታሊቲ ይባላል ብዙ ሰዎች ድነዋል በክርስቶስ ጻድቅ ሆነዋል ነገር ግን ምን የላቸው የጽድቅ ሜንታሊቲ የላቸው ስለዚህ ሁሉ ነገር ከኃጢአት አንጻር ነው የሚያዩት በቃ ወይ ኔ ዛሬ ዋሸሁኝ ወይ ኔ ዛሬ ኖ ልትፈራ ይገባም ለምን አንተ ጻድቅ እንደሆንክ ልታውቅ ይገባል የምትኖረው ኑሮ የጻድቅ ህይወት እንደሆነ ልታውቅ ይገባል ማንነት መኖር ስለማያቅት ማለት ነው እንደ ጻድቅ ነው መኖር ብለ ካመንክ ያንን የጻድቅ ህይወት መኖር ትበል ግን ዛሬም ኃጢአት ልሰራ ነገር እግዚአብሔር ደግሞ ምን ይለኝ ይሄ የሲን ኮንሺየስነስ ይባላል ይሄ ደግሞ ኃጢአት የኃጢአት ኮንሺየስነስ ያላቸው ሰዎች ኃጢአትን ደጋግሞ የመስራት አቅም አላቸው ግን የጽድቅ ኮንሺየስነስ ያላቸው ሰዎች እንደ ጻድቅ ሰው መኖር ይችላሉ ሃሌሉያ ይሄ በጣም ሰፊ ነው ክርስቲያናዊ ህይወት ወይንም አዲስ ሰው እንዴት እንደሚኖር ስንገባ እዛ ላይ በጣም አስፍቼ የምናገረው ሐሳብ ይሄ ነው ወገኖቼ በነጻነት ለንኖር ይላል መጽሐፍ ቅዱስ ክርስቶስ ነጻነት አወጣን እንጂ እንደገና ወደ ባርነት አትመለሱ ይላል በኃጢአት ፍራቻ እንድንኖር ዛሬ በወድቅስ እንዴት ነው ማረገው ይላል እንድንኖር ሳይሆን ነገር ግን በክርስቶስ ከክርስቶስ ጋር እንደተነሳን አምነን የጻድቅ ሰው ህይወት እንድንኖር ነው እግዚአብሔር ህይወትን የሰጠን ይሄ በጣም እጅግ አስፈላጊ ሐሳብ ነው ሶስተኛውን ሐሳብ ልናገርናል ጨርስ ለዋጩ ያገኘንበት በረከት ወይንም በልዋጩ የተገኙትን በረከቶች ልናነሳ እንፈልጋለን እዚሁ አንደኛ ጴጥሮስ ምዕራፍ 3 ላይ ተመልከቱ ዋ ይሄ በተለይ እነዚህ ጥቅሶች በጣም ህይወት የሚያናውጡ ናቸው ሃሌሉያ እዚህ በዚህ ላይ አልተመሰረተ ክርስቲያን
በምንም መልኩ አድጎ ለእግዚአብሔር ክብር የሚጠቅም ሊሆን አይችልም። በኃጢአት ግልት ውስጥ እየኖረ እኔ አቅም የለኝም ደካማ ነኝ ከንቱ ነኝ ይያለ ሚኖር እግዚአብሔር ያልሰጠውን የሚሸከም ክርስቲያን በምንም መልኩ ኢፌክቲቭ ሊሆን አይችልም። የጽድቅ ኮንሺየስነስ ሲኖረን ግን ክርስቶስ በእግዚአብሔር የሰጠንን ማንነት አውቀን እሱን ይያመንን እሱን ይያሰብን እሱን ኮንፌስ ይያረግን ከኖርን ህይወታችን ጤነኛና የተባረከ ይሆናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እንደዚህ የሚል ቃል ተጽፏል። ምን ይላል? ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እሱ ጻድቅ ሆኖ ስላመጸኞች አንድ ጊዜ በኃጢአት ምክንያት ሞቷልና። ኢየሱስ ጌታ ነው። ምንድነው የሚለው እዚህ ቦታ ላይ እንደገና ላነብላችሁ። ክርስቶስ ደግሞ ምን እንዲያረገን ወደ እግዚአብሔር እንዲያቀርበን መቅረብ እንችል ዘንድ ነው። ሰብስቲቲዩሽኑ ያለ ጊልት እንቀርብ ዘንድ ያለ ነቀፋ እንቀርብ ዘንድ በእግዚአብሔር ፊት ንጹህና ቅዱስ ሆነን እንቀርብ ዘንድ ነው። ክርስቶስ ይሄን ያደረገ ልዋጩ ያስፈልገበት ምክንያት እግዚአብሔር ጋራ سنቀርብ እንደ ብሉይ ኪዳን ሰዎች እየፈራን እየተንቀጠቀጥን እንድንቀርብ ሳይሆን በፍጹም መንፈሳዊ ቦልድነስ እንቀርብ ዘንድ እንደ አባቴ እንድቀርቡ እቀርብ ዘንድ እሱ ፊት ይሄ ተደረገልኝ ነው የሚለው። ሃሌሉያ። ተመልከቱ ምን እንደሚል። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እሱ ጻድቅ ሆኖ ስላመጸኞች አንድ ጊዜ በኃጢአት ምክንያት ሞቷል። አንድ ጊዜ ለዘላለም ነው የሞተው። ከዛ በኋላ የመጣ አንተ ኃጢአት በሰራ ቁጥር ጌታ የመጣ አይሞትም። ለምን? ስራውን ሲሰራ አንድ ጊዜ ለዘላለም ለዘላለም። ስለዚህ ንጥርት ያለ ንጹህ ስራ ነው እግዚአብሔር ይሰራው። ስለዚህ ከዚህ በኋላ ወደ እግዚአብሔር ለመቅረብ ሁሉ ጊዜ እየፈራው እንዳልመጣ ሁል ጊዜ መጋረጃውን ሳምንት እንዳየ ነው መጋረጃውን ቀዶ መንገዱን መርቆ ነው ያስገባን ጌታ። ከዛ በኋላ ላይዘጋ መንገድ አቀረበን እንቀርብ ዘንድ የሚሉ ቃላቶችን ይጠቀማል። ከዛ ሚገርም ነገር ይናገራል። በስጋ ሞተ በመንፈስ ግን ሕያው ሆነ በርሱም ደግሞ ሄዶ በወኒ ለነበሩት ነፍሳት ሰበከላቸው ይላል። እሱ ሌላ ሐሳብ ነው። ሁለተኛውን ሐሳብ ምራፍ 2 ቁጥር 24 ላይ አንብቤላችኋለሁ። ለኃጢአት ሞተን ለጽድቅ እንድንኖር ልዋጩ የተደረገበት ምክንያት የጽድቅ ኑሮ እንድንኖር ነው። ሶስተኛ ሃሌሉያ ሶስተኛ ሁለተኛ ጢሞቴዎስ ምራፍ 2 ላይ እንሂድ። ሳምንት ለምንማረው ትምህርት እነዚህ በጣም መሰረቶች ናቸው። ሁለተኛ ጢሞቴዎስ ምራፍ 2 ቁጥር 11 ይቅርታ፣ አንደኛ ጢሞቴዎስ እጄ ነው። ምን ይላል ቁጥር 11? አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እሱ ሞትን ሽሯልና እኔ ሰባኪና ሐዋርያ የአሕዛብ ማስተማሪ እንደሆን የተሾምኩት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷልና ይላል። ይሄን አልነበረም የፈለግኩት ሐሳብ። ሜቢ ለተኛ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ቃሉ የታመነ ነው እንዲህ የሚለው እርስ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ ምን ይላል በሕይወት እንኖራለን። it is amazing በጣም ከእርሱ ጋር ከሞትን ታላችሁ ልዋጩ እኛ በሱ ምትክ እሱ በእኛ ምትክ ነው። ስለዚህ ሲሞት ይዞን የሞተው ያጥያታችን ይዳ ተሸክሞ ነው የሞተው። ስለዚህ ምን እንሆን ዘንድ ነው የሚለው በዚህ ቦታ ላይ ከእሱ ጋር በሕይወት እንኖራለን ይላል። ይሄ ፕሬዘንት ሪያሊቲ ነው የሚያወራው፣ የፊውቸር አይደለም። ላይ ስንሄዳል አሁን ከማ ጋር ከክርስቶስ ጋር እንዴት በሕይወት እንኖራል? ምን አይነት ሕይወት? በእግዚአብሔር አይነት ሕይወት። ስላማኝ ሕይወት ስንነጋገር ሰፋ አድርገን እናያለን። ይሄንን እነዚህን ከተናገርኩ ወደሚቀጥለው ጥቅስ ልሂድ። ሮሜ ምዕራፍ 6 ላይ ሂዱ። ሮሜ ምዕራፍ 6 ቁጥር 6 ምን ይላል? እንግዲህ ወዲያ ለኃጢአት እንዳንገዛ
የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደ ተሰቀለ እናውቃለን። አሜን። ከእርሱ ጋር እንደ ተሰቀለ ምን እናረጋለን ይላል? እናውቃለን። ይሲ ብዙ ሰው ይሄ እውቀት የለውም። ደግሜ አነብላችኋለሁ ምን እንደሚል። ካመናችሁት ይሄ ቃል እውነት ነው። እንግዲህ ከእንግዲህ ወዲያ ምንድነው እንግዲህ ወዲያ ማለት? ካመንክ በኋላ የጌታ ከሆንክ በኋላ ማለት ነው። ለኃጢአት እንዳንገዛ ኃጢአት አይገዛም። የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ቀድሜ ያየነው ማለት ነው። አሮጌው ሰው ከእርሱ ጋር እንደ ተሰቀለ ምን እናረጋል? እናውቃለን። This mentality ነው ይሄኛው አይነት mentality ነው ነፃ የሚያወጣው ብሎ ነው የሚናገረው። ስለዚህ ይሄን ቢየል ጨርስ። ስለዚህ አሁን ይሄ ፍጹም ኃጢአተኛ የሆነ ሰው ፍጹም ጻድቅ እንዲሆን ተደርጓል። ልዋጩ ተከናውኗል በእግዚአብሔር ዘንድ። ክርስቶስ ኢየሱስ ሥራውን ጨርሷል ካለን ይሄንን ካመንን ፍጹም በኃጢአት እስራት ውስጥ የነበረው ሰው፣ ፍጹም በርግማን ውስጥ የነበረው ሰው፣ ፍጹም በደዌ ውስጥ የነበረው ሰው፣ ፍጹም በጠላት እስራት ውስጥ የነበረው ሰው ክርስቶስ ሲሞት ከሱ ጋር አብረን ስለሞትን፣ ከሱ ጋር አብረን እግዚአብሔር ስለፈረደብን፣ ክርስቶስ ሲነሳ ደግሞ ከሱ ጋር አብረን ተነስተናል። ስለዚህ የእግዚአብሔር ሕይወት በእኛ ይገለጽ ዘንድ ይላል መጽሐፍ ቅዱስ። የእግዚአብሔር ሕይወት በእኛ ይገለጽ ዘንድ ሞታን የነበርነውን እኛን ከክርስቶስ ጋር አስነሳን ይላል። ስንሞት ከሱ ጋር ከሞትን ወገኖቼ፣ ስንነሳ ከሱ ጋር ተነስተናል ነው የሚለው። ይሄ ፕሬዘንት ሪያሊቲ ነው። እግዚአብሔር በክርስቶስ የሰራው ሥራ አስገራሚ ሥራ የሆነ ሪያሊቲ ነው። የቀድሞ ሕይወቴ አልፏል ነው የሚለው መጽሐፍ ቅዱስ። አልፏል፣ የቀደመው እንድሪያስ ሞቷል። ጌታን ከማወቄ በፊት የነበረው ማንነቴ ተለይቶኛል። ይሄ አሁን እንዴ አፍንጫይ ዝጋ ነው ግሬ ዝጋ ነው እንዴ ዋሻ አይደል እንዴ እኔ አጠፋ አይደል እንዴ እኔ ስታናደንኩ በሳጭ አይደል ለምትሉ ሰዎች ካላችሁ ይሄ የኃጢአት ሲን ኮንሺየስነስ የሚባለው እሱ ነው። ሪያሊቲው ግን እኔ በእግዚአብሔር ዘንድ ይውላችሁ ብዙ ስትራግል ስላደረኩ በዚህ ጉዳይ ላይ ሰይጣን ብዙ ይከሰኝ ስለነበረ ብዙ በአገልግሎቴም በህይወቴም ሰይጣን ካሰቃየኝ ውስጤ እስኪገባና ይሄን እስክረዳ ድረስ ህይወቴ እንዳድግ ምክንያት የኖሩት ነገሮች ይሄ ነው። ይሄ ሚስጥር ሲገባኝ ነው ላይፌ ተለወጠው። የነጻነት ህይወት አገልግሎቴ ሲለወጥ ይታይ፣ ዝማሬዎቼ ሲለወጥ፣ መልእክቴ ሲለወጥ ምንጩ ምንድነው ብላችሁት ይሄ መንፈሳዊ አርነት ነው። ስለዚህ አሁን እኔ ማደርገውና ማላደርገው አይደለም። ባካችሁ በደንብ አርጋችሁ ስሙኝ። እኔ ማረገውና ማላደርገው አይደለም። እኔን የሚለካኝ የኔ ድርጊት፣ የኔ ማጥፋት፣ የኔ መዋሸት እኔነቴን ቫልዩዬን አይጨምርም አይቀንስም። እግዚአብሔር አይወደውም ወይንም እግዚአብሔር ይወደዋል ዝም ብለ ኃጢአት ስራ እያልኩ እንዳልሆነ ይገባቸዋል። እንደዚህ አይነት ትምህርት አይደለም ማስተምረው። ግን ይሄኛው ተገልብጦ ደግሞ በኃጢአት ኮንሽስነሱ ሰዎች እንዳያድጉ ችግር ስላለ ይሄኛውን ትምህርት ሊያስፈልጋቸዋል። ስለዚህ ምን ነጻ ወጣ ብትሉኝ፣ እግዚአብሔር ለጴጥሮስ የተናገረው ቃል ነፍሴን ነጻ ያወጣ ቃል ያ ነው። ትዝ ይላችኋል ወደ ቆርኔሌዎስ ቤት ከመሄዱ በፊት ጴጥሮስ በስምዖን በሚባል ቆዳ ፋቂ ቤት ውስጥ ሆኖ ሲጸልይ ተመስጦ መጣበት ይላል አይደል? ተመስጦ ሲመጣ የቀረበለት በሸማ በአራት ወገን ያለ የተያዘ ሸማ ሲቀርብለት ጴጥሮስ በልቶት የማያውቀው በአይሁድ እምነት የተከለከሉ ቢበላ ትረክሳለህ የተባለውን ምግብ አመጣና ብላለው። እግዚአብሔር ማን ነው? ራሱ እግዚአብሔር አትብላ ያለው እግዚአብሔር አሁን ምን አለ? ብላለው። የሚገርም እኮ ነው። ስትበላ ትረክሳለህ ያለው እግዚአብሔር አሁን ብትበላ አትረክስም አለ። ለእኔ በጣም ጥያቄ ነበር፣ ግራ ነበር የሚያጋባኝ ይሄ ሐሳብ። እግዚአብሔር ሐሳቡን ለወጠ? ኖ አልለወጠም። እግዚአብሔር መንገዱን ለወጠ? አዎ መንገዱን ለውጧል። ድሮ ሕግ በመጠበቅ ነበረ ሰው በእግዚአብሔር ፊት ጻድቅ የሚሆነው፣ አሁን ግን ሕግ በመጠበቅ አይደለም። አሁን ሕግን የጠበቀውን ክርስቶስን በማመን ሕጉን ለወጠው እግዚአብሔር። ስለዚህ አሁን በጣም እዛ ክፍል ላይ ነፍሴን ነጻ ያወጣትን ነገር ልንገራችሁ። ጴጥሮስ እኔ ከተወለድኩ እንዲህ አይነት ነገር በልቼ አላውቅም፣ ይሄን ከበላው ረክሳለሁ አለ። እግዚአብሔር ምንድን ነው ያለው? እግዚአብሔር የቀደሰውን አታርክሰው አለ። ስሙኝ ባካችሁ፣ እግዚአብሔር የቀደሰው ምን አታርገው? አታርክሰው አለ። ስለዚህ ጽድቅም ቅድስናም እግዚአብሔር ቅዱስ ነህ ያለውን ቅዱስ እንላለን፣ እግዚአብሔር እርኩስ ነው ያለውን እርኩስ እንላለን። ሃሌሉያ። ስለዚህ እግዚአብሔር በክርስቶስ ሳምን ምንድን ነህ ብሎኛል? ቅዱስ ነህ ብሎኛል። ሃሌሉያ። ስለዚህ የኔ የህይወት ድካሞቼ ቅዱስ አያደርጉኝም፣
የህይወት ትክክለኛ ነገሮች ማን ነው? የህይወት ትክክለኛ ነገሮች ቅድስ ያረጉኝም የህይወት ድካሞችም ኃጢአተኛ ያረጉኝም። ምክንያቱም አሁን እግዚአብሔር ህግ ለውጧል። ህግን በመጠበቅና ባለመጠበቅ ሳይሆን የኔ ጽድቅ የመጣው ህግን የተበቀው ክርስቶስ በሰራው ስራ ስለሆነ ያገኘው ጽድቅ። ስለዚህ በእግዚአብሔር ፊት ሲቀርብ እግዚአብሔር ኃጢአተኛውን ጻድቅ ካለው ማን ሊከሰው ይችላል? እግዚአብሔር I am free አልኩኝ ያን ቀን። ለካ ጻድቅ የተባልኩት በእግዚአብሔር ፊት ሽር ጉድ ስላልኩ አይደለም ጽድቅን ለመስራት። ጻድቅ የተባልኩት እግዚአብሔር ጻድቅ ነህ ስላል። እርኩሱን ሰው እግዚአብሔር ምን አለው ይላል መጽሐፍ ቅዱስ? ጻድቅ ነህ አለው ይላል። ኃጢአተኛውን እግዚአብሔር ምን አለው? ጻድቅ ነህ አለው ይላል። እንዴት? ሮሜ 4 ላይ። ይሄ በጣም ህይወታችን ሊገነባበት የሚገባ እዚሁ ክፍል ላይ ሮሜ 4 ላይ ቁጥር 4 ጀምሮ የሚያስገርም ቃል ይናገራል። ነፃ አውጪ ቃል ይናገራል። ተመልከቱ ምን እንደሚል። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ይሄ ሰፊ ሐሳብ ነው፣ ሌላ ጊዜ እንሄዳለን። ነገር ግን ይላል ተመልከቱ፣ በጣም ቁጥር 5 በጣም ነፍስን ይይዛል። ነገር ግን ለማይሰራ ሃሌሉያ ኡይ ኢየሱስ ጌታ ነው። ለማይሰራ ተመልከቱ ምን እንደም ለማስ ኃጢአተኛውን ምን በሚያደርግ አረ ኢየሱስ ጌታ ነው ሃሌሉያ ምን በሚያደርግ ነው የሚለው? ኃጢአተኛውን በሚያጸድቅ ይላል። እንዴ እንዴ ኃጢአተኛው ጸድቃል? እንዴ ኃጢአተኛው ሊጸድቅ ቻለ? እግዚአብሔር ኃጢአትን የሚጠላ አምላክ ሆነ እንዴት ኃጢአተኛውን ጻድቅ ነህ ይለዋል? ይሄ እኮ ሮንግ ነው። ኤቲካሊም ስፒሪቹዋሊም ሮንግ የሆነ ነገር ነው። ይሄን ቃል ስትመለከቱ ግን ተመልከቱ ምን እንደሚናገር፣ ሚስጥሩን ይናገራል። ኃጢአተኛውን በሚያጽድቅ ለሚያምን ሰው ይልና ምን ይላል? እምነቱ ሃሌሉያ ኢየሱስ ጌታ ነው። እምነቱ ምን ይላል? ጽድቅ ሆኖ ይቆጠርለታል ይላል። ሃሌሉያ እኔ ልሮጥሉ ነው አሁን። ኢየሱስ ጌታ ነው። ይኸውላችሁ ኃጢአተኛውን አጸደቀው እግዚአብሔር። ስለዚህ የድሮ ማንነቴ አሁንም ያው ነው፣ አልተለወጠም። አሁንም ልዋሽ እችላለሁ፣ አሁንም ልናደድ ልቆጣ እችላለሁ፣ አለ ያ ነገር። ግን እግዚአብሔር ይሄንን ሰው ምን አለው? ጻድቅ ነህ አለው ይላል መጽሐፍ ቅዱስ። ግን እንዴት ጻድቅ አለው? እያደረገ እየዋሸ እንዴት ሰው ጻድቅ ይሆናል? መልሱ በጣም ቀላል ነው። እዛ ቦታ ላይ የተናገረው ኃጢአተኛውን በሚያጸድቀው በክርስቶስ ለሚያምን እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። ስለዚህ የብሉይ ኪዳን ሰዎች ድርጊታቸው ነበረ ጽድቅ ሆኖ የሚቆጠርላቸው። በአዲስ ኪዳን ግን ማድረጌ አይደለም ጻድቅ የሚያደርገኝ፣ እምነቴ ነው። ሃሌሉያ ሲያሜን በሉ ባካችሁ። ክብር ለእግዚአብሔር ይሁን። ታምናላችሁ ኢየሱስን? በኢየሱስ አምናችኋል ወይ? ካመናችሁ እግዚአብሔር የሚያየው አሁን ስራችሁን አይደለም። እግዚአብሔር አሁን የሚያየው ምናችንን ነው? እምነቴን ነው የሚያየው። ምንድን ነው የማምነው? ኢየሱስ። ይሄ ሰብስቲቱት የሚለውን ቃል ነው ያነሳሁት። ስለ እኔ ሞቷል። ሃሌሉያ። እሱ ስለ እኔ ኃጢአት ሆኗል፣ እኔ ምን ሆን ዘንድ? የእግዚአብሔር ጽድቅ ሆን ዘንድ። እሱ ስለ እኔ ቆስሏል፣ እኔ ምን ሆን ዘንድ? በጤና ኖር ዘንድ። እሱ ስለ እኔ እርግማን ሆኗል፣ እኔ ምን ሆን? ከእርግማን ነፃ ወጣ ዘንድ። ስለዚህ እግዚአብሔር የሚያየው በየቀኑ የምኖረውን ኑሮ ሳይሆን እግዚአብሔር የሚያየው በየቀኑ የማምነውን እምነት ነው። አንድ ጊዜ በክርስቶስ ያመነውን ሰው እግዚአብሔር እምነቱን አይቶ ምን አለ? ጻድቅ ነህ አለው ይላል። ይሄ ነው መሰረታዊ የክርስትና ትምህርት ወገኖች። በእግዚአብሔር ፊት ቦልድነሴ ስራዬ አይደለም። በእግዚአብሔር ፊት ቦልድነሴ ስራዬን በሰራው በክርስቶስ በማመኔ ነው። እግዚአብሔር የሚያየኝ እኔን አሁን በክርስቶስ ውስጥ እንጂ እኔ በሰራሁት ስራ አይደለም። ሰብስቲቱት ተደርጓል። ለዚህ ነው እኔ የኢተርናል ሴኩሪቲ ችግር አይታየኝም። ለምን? እግዚአብሔር አስቀድሞ በክርስቶስ መረጠን የሚለው ፕሪዴስቲኔሽን ችግር አይታየኝም። ልክ ነው። እግዚአብሔር ፕሪዴስቲን አድርጓል። ማንን? በክርስቶስ የሚያምኑትን ሁሉ ፕሪዴስቲንድ ናቸው። ምን ማለት ነው? በክርስቶስ ነው የመረጠኝ እንጂ እኔ ጎበዝ ስለሆንኩ አይደለም የመረጠኝ። ስለዚህ ጥያቄው በክርስቶስ ከሆንክ ተመርጠሃል፣ በክርስቶስ ካልሆንክ አልተመረጥክም። ስለዚህ በክርስቶስ ከሆንኩ አይ አም ፍሪ። ግን በክርስቶስ የመሆኔ ምልክት ምንድን ነው? አንድ ነገር ነው። በእርግጥ ጻድቅ ከሆንኩ መኖር የምፈልገው የጽድቅ ህይወት ነው። ይሄ ነፃነቴ ለኃጢአቴ ምክንያት ሰጥቶ አይ እግዚአብሔር የሚቀበለው እምነቴ ነው፣ ስለዚህ እንደ ልቤ በኃጢአት ልኖር እንዳልል የሚያደርገኝ ምንድን ነው? ጻድቅ መሆኔ ሲገባኝ ዘመኔን ሁሉ የምመኘው የጽድቅ ህይወት ለመኖር ነው እንጂ በኃጢአት ለመኖር አይደለም። ግን ወንተ ኮንትራሪ ተገልባጩ ስትመለከቱ ጻድቅ የሆኑ ሰዎች በኃጢአት ጊልት እየተያዙ የሚኖሩ ሰዎች
በበሽታ እየተያዙ የሚኖሩ ሰዎች በእርግማን እየተያዙ የሚኖሩ ሰዎች ይሄ ወንጌልን የሚያራክስ ነው ወገኖች የሚያራክስ ነው ስለዚህ በክርስቶስ አምናቸዋል እግዚአብሔር ልዋጭ አርኳል ልዋጩ ምንድነው የሱ ጽድቅ ያንተ ሆኗል የሱ ጤንነት ያንተ ሆኗል የሱ ብልጽግና ያንተ ሆኗል የሱ ክብር ያንተ ክብር ሆኗል የኔ ክብር ሆኗል ይሄንን ነው መጽሐፍ ቅዱስ የሚያስተምረው ስላደረግኩት ሳይሆን ስላደረገልኝ እኔ ተቀባይነት ያገኘሁት በማድረግ ሳይሆን በማመን ነው በክርስቶስ ሳምን የኢየሱስ ጽድቅ የኔ ጽድቅ ሆነ ጻድቅ ሆኜ በፊቱ አለሁ ስላመንኩ ነው ታምናለህ ወይ ካመንክ ጻድቅ ነህ እግዚአብሔር ፊት የመቅረብ ቦልድነስ አለ ስትጸልይ ጸሎት ይስማል ለዚህ ነው ያዕቆብ ላይ ሲናገር የጻድቅ ሰው ጸሎት በሥራው እጅግ ኃይል ታደርጋለች አያችሁ ስንጸልይ ከፖዚሽኔ ከጽድቅ ፖዚሽኔ ነው የምጸልየው እንጂ ከቃላቴ ማማር ወይም ያንቀን ተጠብቄ ራሴን ተጠብቄ ስለጸለይኩ አይደለም እግዚአብሔር የሚሰማው የጻድቁ ነው ጻድቅ ማን ነው በአዲስ ኪዳን ብለን ብንል በክርስቶስ ኢየሱስ ሥራ ኢየሱስ ሥራ የኔ ነው ብሎ ያመነ ኢየሱስ ጽድቅ የኔ ነው ብሎ ያመነ ይሄን ትምርት ይዛችሁ በውስጣችሁ ሜዲቴት አርጋችሁ ሰይጣን በየቀኑ እየመጣ ሊከሳችሁ አንተ ደግሞ ቢላችሁ ኖ እኔ ስለሰራሁት ሥራ አይደለም እግዚአብሔር ተቀበለኝ ስላመንኩት እምነት ሥራዬን ክርስቶስ ሰርቶልኛል ኤቭሪዴ ግን የጽድቅ ሜንታሊቲ ይዤ በጽድቅ ኖራለሁ ብሎ ኮንፌስ ለሚያርግ ያንን ሜሞራይዝ ለሚያርግ ያንን በአይምሮ ላይ ለሚቀርጽ ሰው ክርስትና ጣፋጭ በጣም ጣፋጭ በጣም ጣፋጭ በጣም ከባድ ሳይሆን በጣም ቀላል ህይወት ነው አይቴሊ ወገኖቼ ከቀን ወደ ቀን ያደጋችሁ ነው የምትመጡት ሞገሳችሁ እየጨመረ ነው የሚመጣው አያችሁ ሰዎች በራሳቸው ጽድቅ እግዚአብሔርን ለማስደሰት በራሳቸው አገልግሎት እግዚአብሔርን ለማስደሰት ይሄ ሰልፍ ራይቸስነስ ይባላል የራስ ጽድቅ ላይ ተመክተው ራስን ጠብቀው ሰው ለመኖር ይሄ አዳምና ሔዋን ያገለደሙት ግልድም ነው እግዚአብሔር ግን ክርስቶስን ያለበሰን ለዚህ ነው ኤፌሶን ላይ ሲና ክርስቶስን ልበሱት ይላል ምን ማለት ነው እሱ የሰራው ሥራ የኔ ነው ብላችሁ ያንን ሜንታሊቲ ያዙ ማለት ነው አለቀ ኃጢአት ብሰራ ሲሆ የእኔ ጽድቄ አሁን በድርጊት አይደለም በምንድን ነው በክርስቶስ ሥራ ነው የጸደግኩት ታዲያ እንዴት ላድርግ ኃጢአት እየሰራው በዛው ሊቀጥል አይደለም ንስሐ መግባት አለብ ንስሐ መግባት ምን ማለት ነው ንስሐ መግባት አይደንቲቲ መለወጥ አይደለም ንስሐ መግባት አቅጣጫ መለወጥ ነው ተዋሽ እንደሆነ ከዚህ በኋላ አትዋሽም ታማ እንደሆነ ከዚህ በኋላ አታማም ካስቸገረስ አሁንም የምታውጀው ጽድቅህን ነው ስለ ጽድቅህ አውራ ስለ ማንነትህ አውራ ልጆች 30 ሺህ ጊዜ ሊወድቁ ይችላሉ ቆመው ከመሄዳቸው በፊት ግን ሁል ጊዜ ሲወድቁ ምንድነው ሜንታሊቲያቸው ቆም ይሄዳሉ የወላጅስ ሜንታሊቲ ምንድነው ልጁ ላይ በቃ አራት ጊዜ ወድቋል ይሄ ልጅ አይነሳም ሚል ወላጅ አለ እንዴ ኖ ምንድነው የምትሉት ወፌ ቆመች አለ ከመችላ መቆማቸውን you know ለምን ምክንያቱም ምን ሆነዋል ልጅ ሆኖ ነው የተወለዱት የሰው ልጅ ሆኖ ነው የተወለዱት ሃሌሉያ ስለዚህ ልጃችሁን በዳዴ እንዲኖር አትፈቅዱለትም በግድም ታስቆምታላችሁ እኛን ያስተማሩን ሰውዬ አንድ ልጅ አልነሳ ብሎ አስቸገራሉ ህፃን ነው እና ቁጭ አለ በቃ ዘን ብሎ ቁጭ ማለት ይወዳል ሰነፍ አሉ ወላጆቹ ቢሉት አልነሳሉ እና ምን አደረጉ አሉ ቀስ አድርገው ትንሽ መርፌ በሳት ለኩሰው ልጁን ቂጡ ላይ ወጋ አረጉት አሉ ከዛ ወዲህ አልተቀመጠም ያ ልጅ ተነስቶ ሄደ አሉ ስለዚህ እግዚአብሔር አንዳንዴ በህይወታችን የሚያመጣብን ቻሌንጆች ያቺ ተቀምጦ የሰነፈውን ሰው ነቃ ለማድረግ ነው ፐርፐዙስ ነው ወገኖቼ እግዚአብሔር በክርስቶስ ኦይ ካንት ዌት በክርስቶስ የተፈጠረው ሰው ምን እንደሚመስል ምን እንደሆናችሁ በክርስቶስ ስታውቁ ህይወት እንዴት ቀላል ነው ህይወት እንዴት መልካምና ማረ ነው ክብር ለእግዚአብሔር ይሁን ስለዚህ ይሄንን ቃል ያዙ ሜዲቴት አድርጉ ጠዋት ስትጸልዩ ማታ ስትጸልዩ አትታገሉ ባካችሁ ኦሬዲ ዩ አር ራይቸስ በእግዚአብሔር ጻድቅ ተብላችኋል ቅዱስ ተብላችኋል የእግዚአብሔር ልጆች ተብላችኋል በትግል አትኖሩ ግን በእምነት ኑሩ ልክ እንደ ህፃኑ ልጅ ኖ ሰው ነኝ እኔ ዛሬም ወድቅ ሶኬ ነገ ደግሞ ተነስቼ እሄዳለሁ አቲቲዩዱ ያ ይሁን እንጂ ማለፋችሁ የማይቀር ነው መውደቃችሁ በእግዚአብሔር ፊት ምንም አይደለም ለልጆቼ ሁሌ የምነግራቸው አንድ ነገር ነው ሁልጊዜ የምነግራቸው ፈተና ሲፈተኑ ዲ ካመጡ ወይ ኤፍ ካመጡ ወይ ሲ ካመጡ ያመጡት ኤፍ አይደለም እንዲያናዳቸውን ፈልገው ሪዛልቱ አይደለም እንዲያናዳቸው አቲቲዩዱ ኤፍን ሲያይ ካልተበሳጨ በልጄ እናደዳለሁ ኤፍ ማምጣቱ አይደለም ያናድደኝ ግን ኤፍን አይቶ ኦኬ ካለ ያናድዳል ይገባቸዋል ስለዚህ ኖ አይ ዶንት ዲዘርቭ ኤፍ ለማግኘት ዲዘርቭ አላደርግ ሚል ሜንታሊቲ ካለው ዋ ለምን 10 ጊዜ ኤፍ አያገኝም ሜንታሊቲውን ካየሁት ደስ ይለኛል መውደቁ አይደለም ቁም ነገሩ ስለ ኤፍ ያለው አመለካከት ነው ኃጢአት መስራታችን አይደለም ትልቁ ቁም ነገሩ መሳሳታችን አይደለም ቁም ነገሩ ሜንታሊቲያችን ነው ሰው ሲሳደብ ይሰማኛል ወይ
No, this is not me, lalo. Ini ko tadi kan indah zila regal. Wajah Allah mesti kakel tendensi walau. Fikadin ini tu walau. Isi esok halle Kristina agam yang genial. Lelu cai tu benya yang miaskan nahiot ien orang dalan mayat cilalu. Saman kita biradan. Zaluling kita bifakt. Ihe adi suso mano milon. Gidi ya ien orang dinau. Xavier Erk bicara mana? Ikerta bicara lemi seten. Erk insetan. Erk insetan. Kerasugar ni agenanya. Fellowship ni fellego. Yanin botah be Kristus setunar. Bemek hakal degmo. Lazal alam lanir leh inden nichel. Amlaki onen na. Sawi hone mediator allen. Kazi wala yaman farahiyotno. Landan ni wadik argon xiavir yanisan. Ihen siarak degmo xiavir. Lanyahiyot imitak man siarak laut argual. Kazi wala Kristenna yeta galil menoro negara dillem. Ia menoro berasa cinc sedik sayawan berasa ubek ziarir sedik. Bama baginyano, be Kristus baginyano. Hati hati nyawan bermias sedik. Yazulin jinin. Hati hati nyawan bermias sedik. Yek ziarir adik ne khalis adik ada lomat wala lo Petrosin. Ziarir yek kedusa wana tarkiso. Ziarir kedus ne khalis kedus ne. Lemin yek sedik standard wala ubek ziarir jino. Xavier menale, ia tengah nak gede lemah lagi mifalga unsur sayon, negarikin serawan sertu ich arrasallat ni Yesus, lanin oblo ya mana unsur menalo Xavier, antes adik nhalo, period. You Kristen naot Mister Uzala ino tasroello, wagenu cie, bazi mentality kan uracu, I will tell you, hiwat acu adikal, bahari acu lewatan, agel gelo acu lewatan, kasahul lugar bersalami, mutnurut wanallacu, negar mutabazwatono, negarikin negarin iya tafacu, kakever wada kever, hallelujah, kahail wada hail, kasegga wada segga, kamogas wada mogas, tau amin belu, hallelujah, babi acu allacu amin belu, ihenau ya Kristen nahiwat, ba Kristus rali senn Mekka, berasa ayatilam, Yesus lani argotal bilan senn Mekka, then. Yang gizi Xavier ini des nasinya lan. Indaulat tenya lo asham bilan kamen gizat awilik. No, ahun mu asham malo sharilam kum negaru, kum negaru. Yazari hulat tiyamet silani. Hati hatono, anins adik erregu Kristos. Ahun yang ni yang amnatin Xavier. Yemmi kotro, telik no bilan senamen Xavier bihuta cinvet am desi senyal. Tiang gitu cacin zikargenna anis ali. Dari تلقت ياك إلتهي كودال من على بات بتلاقي يسفرا هون لايف يتكتات تلا تشول تونس تلا لا تشو وينم دك مو لايف متكتات تلا تلا تشو كالف أبو هالي تكتات تلا تشو جيتا يسوس كريستوسن يهيو تا تشو مداني تنا جيتا أرجع تشال تكبلا تشو كالا تشو داري بجيتا فكر لم منا تشو الله هات يا تني على رجيم بلا تشو يتجزز تا تشو يمتنور سدكين في اللقاء يمتنكرات تتو كبيتا كريستيان بيتا كريستيان كهيمانوت وده هيمانوت ركاتا Atta cuy mungkin kerana tu, ane lingkar aju. Anda mengerjanya Allah, Yesus Yesus. Anda mengakalinya ane Allah, Yesus Yesus. Kasuci pada ab madras fesmu aichal. Sun kam mana cut, serat cuy sayon, serau nanti ni asal kacual. Xavier no sun, adik nih, hati hati nyam nih milo. Xavier mengerj titen berasa cint mengerjain, bag Xavier fits adik lenuhanan cilam. Mengerjuni ane nyale Yesus. Mana ini mengerjno? Yes, adikin hiwat noro. Ya hati hati nyau, na hati hati sekemu firdos do. Ya rasun adikin lasau syeri araga. Benesa, besa gaw endihu. Madan tishalal belo mengeri azzaqat jalin. Wadzalalam hiwat wada batun dinders. Mak rabia ayhonalin. Badamu ya karaben Yesus no. Kay Yesus uci hiwat mai mokarno. Kay Yesus uci adikin mai mokarno. Kay Yesus uci kedisenna mai mokarno. Negerin selaninna selanantih tak kedisaun. Bas adikin oro, bas adikin moto. Nin anantin ya kedisenin Yesusin senamin. Tarika cini lewatan. Ingat al tukabul tuh dalaju. Mana mask filmus? Macam gelat mau kumai tayikam. Kenapa mesti tak faham lagi musuh? Selain menurut daun jin mensetau, basufit moga selama agni itu mensetau kenapa bilan? Gaitan menurut disana mensetau. Betul Kristian mihir ait ayik emadan. Gaitan selain menurut daun jin betul Kristian menhidau. Mita ayik awan di negerno. Ada nyun Yesus Kristusin. Kedemun dalikut. Selain inau ya mautau belo. Yesus sedik. Yani lemarrek. Yani hati at lesu lemarrek. Belo lah menesau. Kazalalam mot, udah zalalam hiot isya geral. Beli je miamanulu, zalalam hiot indi noronji. Ndait apa? Xavier andi jali junis kisah dress. Alamun
እንዲሁ ወዷልና ምንም ስራህን አይፈልግም ጌታ እንዲሁ ነው ወደደው የኔ ወንድም ቤቴ ተቀምጣ ያለ ምናልባት መጠጥ ይዛችሁ ያላችሁ ሲጃራ ያጨሳችሁ ያላችሁ በተለያየ ስራትና ቀንበር ውስጥ ያላችሁ እናንተንም ጌታ ይወዳችኋል ለምን እሱ ኃጢያትን አይፈራም ኃጢያትን አሸንፎታል እንደውም ኃጢያት ሆነ ነው የሚለው መጽሐፍ ቅዱስ ኃጢያታችንን ተሸከመ ነው የሚለው መጽሐፍ ቅዱስ በዚህ ጌታ ማመን ፈቀደኛ ናችሁ ባላችሁበት ቦታ ላይ ልጃችሁን ልባችሁ ላይ አርጉና ከኔ ኋላ እንድትጸልዩ ጋብዛችኋለሁ እናንተ እየጸለያችሁ እናንተ ክርስቲያን ወንድሞቼና እህቶቼ በእውነት ነው ልብ ያዝናል የብዙ ክርስቲያኖች ህይወት ጌታ እንደጠራቸው አይደለም ያን የክብር ህይወት ሳይለማመዱ በሐዘን በማይረባ በመናምንቴ ነገር ላይ ልባቸውን አርገው የሚኖሩ በአገልግሎት ላይ ልባቸውን አርገው በስራ ላይ ልባቸው በማይረባ ነገር ላይ ልባቸውን አርገው የሚኖሩ ብዙ ክርስቲያኖች ያቃሉ አዝናለሁ ስራ ምሰራው እንጀራ መብላት ስላልልብኝ እንጂ ህይወት ለመኖር አይደለም በህይወት ያኖረኝ ጌታ ነው በህይወትም ያኖራችሁ ጌታ ነው ያን የጽድቅ ህይወት ኖራችሁ I can't wait ነገ የሚቀጥለው ሳምንት የጻድቁ ህይወት ምን እንደሚመስል መዳን ማለት ኒው ቦርን ማለት ኒው ክሬሽን ማለት ምን እንደሆነ እስካወራ ማን እንደሆነን በክርስቶስ እስካወራ ድረስ ግን የዳናችሁ ካላችሁ አንገልንገራችሁ የናንተን ምንም ስራ አይፈልግም እግዚአብሔር የክርስቶስን ስራ አፕሪሼት ማድረግ ሲጀምሩ እሱ የሰራው ላይ ፎከስ ስታደርጉ ድካማችሁ ላይ ሳይሆን የሱ ብርታት ላይ ፎከስ ስታደርጉ ጌታ የተቀበላችሁ ስለሰራችሁ ስላልሰራችሁ ሳይሆን ስለጸለያችሁ ስላልጸለያችሁ ሳይሆን ነገር ግን በክርስቶስ የተሰራውን ስራ አፕሪሼት ያደረጋችሁ ኤቭሪዴ ያመሰግናችሁ ከኖራችሁ ክርስትና ጣፋጭ ይሆናል ያን ጊዜ አገልግሎታችሁ የተባረከ ይሆናል ያን ጊዜ ጸሎታችሁ የተባረከ ይሆናል የእግዚአብሔር ፕሬዘንስ በጸሎት ክፍላችሁ የሚመጣው ስለጮኋችሁ አይደለም በክርስቶስ በደሙ ስለቀረባችሁ ነው እግዚአብሔር ጻድቅ አርጎ ስለተቀበላችሁ ሲንጸልይ በቅድሚያ ጌታን ለመቀበል ለምትፈልጉ የኔ ለኔ ነው ብላችሁ መቀበል ለምትፈልጉ ለእናንተ ልጸልይ ከኔ በኋላ መጸለይ ትችላላችሁ አጭር ጸሎት ጸልያለሁ ይህንን ካረጋችሁ አያሹሪው የእግዚአብሔር ቃል ስለሚናገር ከዘላለም ሞት ወደ ዘላለም ህይወት ይሻገራላችሁ ጌታ ኢየሱስ ሆይ በል እኔ ኃጢአተኛ ነኝ አንተ ደግሞ ፍጹም ጻድቅ ነህ ለኔ ለኃጢአተኛው የኃጢአቴ ነዳ በመስቀል ላይ ሙሉ ለሙሉ እንደከፈልክልኝ በፍጹም ልቤ አምናለሁ አንተ ደግሞ ጻድቁ ኢየሱስ ያንተን ጽድቅ እንደሰጠኸኝ ከኃጢአት ወደ ጽድቅ እንደተሻገርኩ በማመኔ ምክንያት እንደተሻገርኩ በፍጹም ልቤ አምናለሁ በአፌ ደግሞ እመሰክራለሁ ኢየሱስ ክርስቶስ ጌታ ነው እግዚአብሔር አባት ሆይ ልጅህ አድርገኝ ልቤን ከፍትልሃለሁ ከዚህ ቀን ጀምሮ ዓለምን ሰይጣንን ራሴን እክዳለሁ አንተን ግን እቀበላለሁ በቤትህ አሳድገኝ ልጅህ አድርገኝ በኢየሱስ ስም አሜን ይህን ጸሎት ከጸለያችሁ በቤተ ክርስቲያናችን አድራሻ ስልክ ልትደውሉልን ትችላላችሁ 651-772-0602 ይቅርታ 0216-651-772-0216 መደወል ትችላላችሁ ወይንም 651-230-9450 እንደገና 651-230-9450 መደወል ትችላላችሁ በኢሜይል ልታገኙኝ ለምትፈልጉ endiryash@gmail.com በዚህ ኢሜይል ብትልኩልኝ ሐሳባችሁን ቤትም አገር ብትሆኑ ባላችሁበት አገር ውስጥ የት ቤተክርስቲያን መሄድ እንዳለባችሁ ልንጠቁማችሁ ይችላልው እዚህ ያላችሁ ካላችሁ ደግሞ ስማችሁን ስልክ በመደወል ሰጣችሁ ልናገለግላችሁ እንችላለን ባለንበት ላማኞች ለሆናችሁ ነው ጸልይ ፈልጋለሁ እዚህም ያላችሁ ብትቆሙ ደስ ይለኛል እግዚአብሔር በመንፈሱ በዚህ ቃል እንዲገናኛችሁ መጸልይ ፈልጋለሁ ፍሬያማ ህይወት እንድትኖሩ ፍሬያማ አገልግሎት እንድታረጉ ዳርቻችሁን እግዚአብሔር እንዲያሰፋ ኑሯችሁ የደስታ እንዲሆን መጽሐፍ ቅዱስ ሲናገር በሮሜ ላይ የእግዚአብሔር መንግስት ጽድቅ
ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለችም ይላል ሃሌሉያ የእግዚአብሔር መንግስት ማለት የእግዚአብሔርን ጽድቅ ለብሶ በእግዚአብሔር ሰላም ደግሞ በመንፈስ ቅዱስ ሐሴትና ደስታ መኖር ነው መታገል አይደለም መጮህ አይደለም ክርስትና የክርስቶስን ጽድቅ መልበስ የክርስቶስን ሰላም ለብሶ በመንፈስ ቅዱስ ደስታ ሐሴት ያረጉ መኖር ነው ሃሌሉያ ፍሬያማ እንዲያረጋችሁ ጸልያለሁ እግዚአብሔር ሆይ የሰጠኸኝን የወንጌል ቃል ተናግሬያለሁ በዓለም ዙሪያ ለሚሰሙ እዚህም አጠገቤ ላሉ በዚህም ከተማ ላሉ ሁሉ ጸልያለሁ እውነተኛው የመዳን መንገድ ክርስቶስ ኢየሱስ ተገልጧል እውነተኛው የክርስትና ህይወት ምስጢር ደግሞ አዎ አሁንም ክርስቶስ ኢየሱስ ነው በሱ ላይ ባለ ጽድቅ መኖር በሱ ላይ ባለ ጽድቅ መጸለይ በሱ ላይ ባለ ጽድቅ ማገልገል በሱ ላይ ባለ ጽድቅ መደሰት በሱ ላይ ባለ ጽድቅ ህይወትን ኤክሰርሳይዝ ማድረግ እንጂ በራስ መታገል ስለ አይደለ እጸልያለሁ ዛሬ የምስጥር ለኔና ለጉባኤ ካወቅ ነው በላይ እንድናውቀው ከተገለጠልን በላይ እንዲገለጥልን ከገባን በላይ እንዲገባን ምስጥራት ሁሉ አይኖቻችን ተከፍተው እንድናይ ለኤፌሶን ሰዎች እንደተጻፈ እግዚአብሔር ይሄን ምስጥር እንድናስተውል እለት እለት ወደዚህ ጥልቀት ውስጥ እንድንገባ ኔና ህዝብ እንድትባርከን እንጸልያለሁ ከዚህ ያነሰ ህይወት የሚኖር ሰው እንዳንሆን ጌታ ሆይ በሰማይ ሳይሆን በሰማይ ብቻ ሳይሆን በዚህ በምድር ላይ ያንተን ጽድቅ ኖረን በአንተ ሰላም ኖረን በአንተ ደስ ለብዙዎች መዳን ምክንያት አርገን እንድናልፍ የምናጉረመርም ምክንያት እየፈለግን የምናዝን ሳይሆን በተደረገልን ታላቅ ስራ ሪጆይስ ያደርግን ለብዙዎች ደስታችንን ሼር የምናረግ ለብዙዎች ጽድቅህን የምናሳይ አንተ በእኛ የሰራኸውን ስራ የምናሳይ ሃያላኖች ወንዶችና ሴቶች ልጆች እንድታረገን እንጸልያለን ዛሬ በኃጢአት ክስ ያለች ነፍስ ብትኖር በኢየሱስ ስም ከዚህ ወንጌል ቃል የተነሳ ነፃ እንዲወጡ እኔ በኢየሱስ ስም እጸልያለሁ ምናልባት ባጋንንት ስራት የተያዙ ካሉ አሁን በኢየሱስ ክርስቶስ ስም ነፃ ይወጡ በበሽታ የተያዙ ካሉ ከዚህ ወንጌል ኃይል የተነሳ አሁን በመንፈስ ቅዱስ ሰዓት የተፈወሱ ይሆኑ የሰበኩት ወንጌል እውነት ነውና እግዚአብሔር ሆይ የሚፈውስ ነውና ደውያ ያቸውን ተቀብላልና አሁን ፈውስ በሰውነታቸው ላይ ይለፍ ይለፍ በጌታ በናዝሬቱ በኢየሱስ ስም ይሄ ሳምንት ለሕዝብ የበረከት እንዲሆን የጽድቅ የቅድስና የሰላም በመንፈስ ቅዱስ ያለውን ሰላምና ደስታ እንጆይ የሚያርጉበት እንዲሆን ያንተን ክብር ያዩ እየሳቁ የሚኖርበት ደሞ ለወንጌሉነት የሚኖርበት ይሆን ዘንድ በሄዱበት ስፍራ ሁሉ ስኬታማ እንዲሆኑ ምክንያታዊ ሳይሆን አማኞች እንድታረጋቸው ሕዝብህ እንድትባርክ ጸለይኩኝ ለሰተን መልካም እድልና መሰግናለን ቅዱስና ሕያው በሆነው ልጅ በጌታ በኢየሱስ ስም የእግዚአብሔር አብ ፍቅር የልጁ የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን እግዚአብሔር ይባርካችሁ ይህ ሳምንት ለእናንተ የተባረከና የተወደደ ይሁንላችሁ የፍሬ ይሁንላችሁ በጌታ በኢየሱስ ስም አሜን